በአባይ ዳም ዙሪያ ላይ ውይይት እንድናደርግ ጊዜውን ስለሰጡን በጣም በሩሙና እንዲሁም የኢትዮጵያን ዳያስፖራ ዲስከሽን ፎረም ተሳታፊዎች ምስጋናዬን ላቀርብ እወዳለሁ። አቶ ዛዲግ እስቲ በመጀመሪያ እንጀምርና በዚህ በዳያስፖራ እንግዲህ ብዙ ነገር ነው ያለው። የአባይ ግድብ ስንል ምንድን ነው ለእኛ ለኢትዮጵያውያን አባይ ግድብ የሚለውን ከዛ እንደ ኢንትሮዳክሽን ብንጠቀምበትና ከዛ ብንጀምር። እሺ፣ አመሰግናለሁ። እንግዲህ የዚህ የህዳሴ ግድብ ማለት ምን ማለት ነው የሚለውን ከመመለሳችን በመመለስ በደንብ አድርጎ ሁለት ሶስት ነገሮችን ማየት ይጠይቃል። በመጀመሪያ የናይል ተፋሰስ ምን ማለት ነው፣ የአባይ ተፋሰስ ምን ማለት ነው፣ የሀገራችን ውሃ ሀብት ምን ይመስላል፣ የታላቁ ህዳሴ ግድብስ ከእነዚህ ሶስቱ አንጻር እንዴት ነው የሚታየው የሚለው መመለስ በጎ ይመስለኛል። እንግዲህ በዚህ በዓለም ደረጃ በትልቅነቱ የሚጠራ ነው ናይል ተፋሰስ። ናይል ተፋሰስ በጣም ረዥሙ የሚባለው ተፋሰስ ነው። ይሄ ናይል ተፋሰስ የሚባለው ተፋሰስ ብሩንዲን፣ ኮንጎን፣ ግብፅን፣ ኢትዮጵያን፣ ኤርትራን፣ ኬንያን፣ ሩዋንዳን፣ ደቡብ ሱዳንን፣ ታንዛኒያን እና ኡጋንዳን የሚያካልል ተፋሰስ ነው። ስለሆነ በጣም ረዥሙ የሚባለው ትልቁ የሚባለው ተፋሰስ ነው። በዚህ ተፋሰስ ውስጥ ወደ 170 ሚሊዮን ህዝቦች ይኖራሉ። በሀገራት ውስጥ ደግሞ ወደ 360 ሚሊዮን ህዝብ ይኖራሉ። ስለዚህ ይሄ ተፋሰስ በዝማሬ በቁመቱ የሚታወቅ እንደሆነ ሁሉ በውሃ ጥቅም የሚታወቅ አካባቢ ነው። በውሃ አጠቃቀም ዙሪያም ከፍተኛ ውጥረት የሚስተዋልበት አካባቢ ነው። ውሃ መጠቀም የቻሉት ኢኮኖሚያቸውን ያሳደጉበት ለሆነ ህዝባቸው የተሻለ እንደሚኖሩበት በመጠቀም ያልቻሉት ደግሞ የቤተ መልካቸው የሆኑበት ህዝባቸውን በጤንነት የሚከለክሉበት ሁኔታ የተፈጠረበት አካባቢ ነው። ይሄ ሁሉ ሁኔታ የሚስተዋልበት አካባቢ ላይ ነው እንግዲህ እኛም የተፋሰሱ አካል የሆን ነው። ኢትዮጵያ የናይል ተፋሰስ አካላት የሆኑ ወደ አራት ተፋሰሶች አሏት። የአባይ ተፋሰስ፣ የተከዜ ተፋሰስ፣ የባሮ አኮቦ ተፋሰስ እና የመረብ ተፋሰስ የዚሁ ተፋሰስ አካላት ናቸው። ሀገራችን ለዚህ ተፋሰስ 86% የሚሆነውን ያክል ውሃ አዋጣለች። ስለዚህ 86% የውሃ ፍሰት ከኢትዮጵያ ነው የሚመነጨው ማለት ነው። ለዚህ ተፋሰሱ ይህ ተፋሰስ የሀገራችን 72% የውሃ ሀብት ያጠቃላል። ለመስኖ ሊውል ከሚችለው ውሃ ውስጥ 72% በዚህ ተፋሰስ ነው የሚገኘው። ከውሃ የምናመነጨው ሀይል ውስጥ 75% በዚህ ተፋሰስ ነው የሚገኘው። ወደ 35% የሀገራችን ህዝቦች በዚህ በናይል ተፋሰስ ውስጥ ነው የሚኖሩት። የሀገራችን ሲሶ መሬት የሚሸፍን ነው። እንዲሁም 6 ብሔራዊ ክልሎችን የሚያካልል የሚሻገር ተፋሰስ ነው። ስለሆነም የናይል ተፋሰስ ማለት ለእኛ ትልቅ ትርጉም ያለው ተፋሰስ ነው። ከሀብታችን ውስጥ 72% ያክል የሚይዝ ከሆነ ለመስኖ ልማት ከሚችለው ሀብት ውስጥ 72% የሚይዝ ከሆነ ከውሃ ልናመነጨው የምንችል ሀይል ውስጥ 75% የሚይዝ ከሆነ 35% ህብረተሰባችን የሚገኝ እንደ ተፋሰስ ከሆነ ትልቅ ትርጉም ያለው ስትራቴጂያዊ ጠቀሜታ ያለው ተፋሰስ ነው ማለት ነው። ከዛ ውጭ የዚሁ አካል የሆነው የአባይ ተፋሰስ የሚለው የአባይ ተፋሰስ እንግዲህ ኢትዮጵያ እስኪያቋርጥ ድረስ ወደ 1000 ኪሎ ሜትር የሚጓዝ ተፋሰስ ነው። ጠቅላላ ስፋቱን ወደ 199812 ካሬ ኪሎ ሜትር የሚያካል የሚሆን ነው። አማራን፣ ኦሮሚያን፣ የቤንሻንጉል ጉሙዝ ክልሎችን ያካልላል። ሀገራችን ካላት የውሃ የከርሰ ምድር ውሃ የገጸ ምድር ውሃ ውስጥ 46% በአባይ ተፋሰስ ነው የሚገኘው። 5% የሀገራችን ቆዳ ይሸፍናል። 20% የህዝባችን መኖሪያ ነው። 35% ከኤነርጂ ከሃይድሮኤሌክትሪክ ከውሃ ሊመነጭ ከሚችለው ሀይል ውስጥ 35%
ሊገኝ የሚችለው ለመስኖ ልማት ከሚችል ውሃ ውስጥ 40% በዚህ በአባይ ወንዝ ነው የሚገኘው። እንግዲህ ሀገራችን ተደጋግሞ እንደሚባለው የአፍሪካ ውሃ መማናት ስንል እነዚህ ወንዞች ናቸው አፍሪካ ውሃ መማ የሚያደርጓት። ኦፍኮርስ ሀገራችን በከርሰ ምድር ውሃም የበለጸገ ከፍተኛ የሆነ የከርሰ ምድር ውሃ ሀብት ያላት ሀገር ነች። ያ ቢሆንም ክሉ በዋናነት ግን እነዚህ ወንዞች ናቸው የአፍሪካ ውሃ መማ እንድንሆን እንሰኝ ያደረጉ። በዚህ ለሀገራችን የናይል ተፋሰስ በአጠቃላይ የአባይ ተፋሰስ ደግሞ በተለይ ልዩ ትርጉም ያለው ልዩ ስትራቴጂያዊ ጠቀሜታ ያለው ደህንነታችን ምንም እንኳ በርካታ ምክንያቶች የመጣ ቢሆንም በዋናነት ግን ይሄው የውሃ ሀብታችን መጠቀም ካለመቻላችን የሚመነጭ ነው። ደህንነትን መቅረፍ የምንችለው ይሄ ውሃውን ተጠቅመን ውሃ ስናመነጭ ነው። ውሃውን ተጠቅመን መስኖ የመስኖ እርሻ ተስፋፍተን የግብርና ምርታማነት ስናረጋግጥ ነው። ውሃውን ተጠቅመን ከብቶቻችን ውሃ የሚጠጡ እንዲያገኙ፣ ህዝባችን የሚጠጡ እንዲያገኙ ስለሆነ ጤናው የህዝባችን ጤና እንዲጠበቅ የከብቶቻችን ምርታማነት እንዲጨምር ስናደርግ ነው። በአጠቃላይ በሁለንተናዊ ህይወታችን ላይ ልዩ ትርጉም ያለው እና ከፍተኛ ለውጥ ሊያመጣ የሚችል ተፋሰስ ነው የአባይ ተፋሰስ፣ የናይል ተፋሰስ። የታላቁ ህዳሴ ግድብ እንግዲህ በዚህ ተፋሰስ ላይ የሚሰራ ይህን ተፋሰስ ድህነታችን የሚያባብስ ተፋሰስ መሆኑን አስቆሞ የልማት ሀገራችን ከድህነት ተላቃ ወደ እድገት ወደምታመራበት መድረክ የሚያመቻች የተመቸ ሁኔታ የሚፈጠር ጌም ቼንጀር የሆነ ግድብ ነው። ስለዚህ የህዳሴ ግድብ የሚመረጭ ጠቀሜታ ሲግኒፊካንስ የሚመነጨው ከአባይ እና ከናይል ተፋሰስ ከመባል ወቁ። በሌላ በኩል ደግሞ እንደምታውቁት ሀገራችን ከፍተኛ የሆነ የሀይል ፍላጎት አለ። ከዚህ በፊት የሀይል ያላገኙ ገጠር ቀበሌዎች አሉ፣ ሀይል ያላገኙ ከተሞች አሉ። ስለዚህ ትላንት ያልተሰራ ትላንት ሀይል እየተገባቸው ያላገኙ ከተሞች አሉ። በሌላ መልኩ ደግሞ ኢኮኖሚያችን በአሁኑ ወቅት በከፍተኛ ፍጥነት እያደገ ነው፣ በሁለት አሃዝ እያደገ ነው። ስለሆነም ከዚህ እድገት የሚመለጭ ከፍተኛ የሀይል ፍላጎት አለ። ከተሞቻችን የተስፋፉ ነው፣ የህብረተሰባችን አኗኗር የህይወት ዘይቤ እየተቀየረ ነው፣ ትልልቅ ኢንዱስትሪዎች እየተገነቡ ነው። ስለሆነም ከፍተኛ የሆነ ሀይል አቅርቦት ያስፈልጋል። ከዚህ በተጨማሪም የነገ መዳረሻችን አለ። እኛ ከድህነት ወጥተን መካከለኛ ገቢ ካላቸው ሀገሮች ወጥተን መጀመሪያ ከዛ ከፍተኛ ገቢ ካላቸው ሀገሮች ውስጥ መሰለፍ ፈልገን እየሰራ ነው። ስለሆነም ነገ ጠዋት 700-800 ሜጋዋት 400 ሜጋዋት የሚጠቀም ትልልቅ ፋብሪካዎች መገንባታችን መሰራችን አይቀርም። ይህን ፍላጎት ደግሞ ያን ሲበርስ ያ መስራት ያለብን ይህን ፍላጎት ከሀይል አቅርቦት አንጻር የሚያሟላ ስራ ዛሬ ነው መስራት ያለብን። የታላቁ ህዳሴ ግድብ የፕላንቱ ያልተሟላውን የዛሬው ፍላጎታችን የነገ መድረሻችን ለማሟላት ሲባል የሚሰራ ከሚሰሩ ግድቦች አንዱ የሆነ ትልቅም ትርጉም ያለው ግድብ ነው። ስለዚህ በአጠቃላይ በኢትዮጵያ ህዳሴ ግድብ ውስጥ ልዩ ትርጉም ያለው ነው። ከዛ ውጭ ህዳሴ ግድብ ሲገነባ ህዝቡ አስተዋጽኦ እያደረገ ስለሆነ የቁጠባ ባህልን እያደረገ ነው። እንደምታውቁት በሀገራችን ዝቅተኛ የቁጠባ ባህል አላቸው ከሚባሉ ሀገራት ተርታ የምትሰለፈች የቁጠባ ባህላችን ከጎረቤቶቻችን ጋር ስንነጻጸር በአነስተኛ ደረጃ ነው የሚገኘው። ይህን መቀየር አስፈላጊ ነው።
የተሸጋገረችው። ኢትዮጵያውያንም በያሉበት በሀገራቸው የማይቆሩ ወደ ስለ ሀገራቸው ሲያነሱ ሌላው የተቀረው ያለ ማህበረሰብ ሀገራችን ያስታውሰው በጦርነት በደህንነት የሆነ ነው የመጣው። ስለሆነም በሀገራችን እንዳንኮራ የሚያደርግ እንቅፋት ነው የነበረው። በሌላ መልኩ ደግሞ ከፍተኛ የሆነ ኢንቨስትመንት ፍላጎት አለን፣ ከፍተኛ የሆነ የቴክኖሎጂ ፍላጎት አለን። ማደግ እንፈልጋለን። ለማደግ ደግሞ ከውጭ ብዙ እቃ ማስገባት አለብን። ስለሆነም ሀርድ ከረንሲ ያስፈልጋል። ለማደግ ደግሞ ካደጉት ሀገራት ቴክኖሎጂ መዋስ አለብን፣ ኮፒ ማድረግ አለብን። ስለዚህ ይህን ሁለቱ ለማሳካት ደግሞ ኤፍዲአይ የሚባለው የውጭ ቀጥተኛ ኢንቨስትመንት መሳብ አለብን። ሆኖም በጦርነት በረሃብ የሚታወቅ ሀገር ውስጥ መነሳት ፈቃደኛ የሚሆን ባለሀብት አይኖርም። ስለዚህ የገጽታ ግንባታ ጉዳይ በአንድ በኩል እንደ ዜጎች ጥሩ እንደሆነ በሀገራችን ልንኮራ የክብር ጉዳይ ነው። በሌላ መልኩ ደግሞ ሪል ኢኮኖሚ ጥያቄ ነው። የታላቁ ህዳሴ ግድብ ይህን የገጽታ ግንባታችን ወደ አንድ እዚህ በፊት ለሀያ ዓመት የተሰራ ነበር ጥሩ ለውጥ መጥቷል፣ ግን ወደ አንድ ከፍታ ነው ያሳደገው። በአሁኑ ወቅት በየሳምንቱ ትልልቅ የሚባሉ ሜንስቶን የሚባሉ ዓለም አቀፍ ሚዲያዎች በሳምንት ሁለት ዓለም አቀፍ ሚዲያዎች መጥተው ስለ ህዳሴ ግድብ ይዘግባሉ። ስለሆነም ሀገራችን ከድህነት ወጣ ወደ እድገት ጎዳና እያመራች እንደሆነ ሌላው ዓለም እንዲሰማ ድል ሰጥቶናል። ከዛ ውጭ ሀገራችን በዓለም በአፍሪካ አንደኛ በዓለም ሰባተኛ የሆነው ግዙፍ ግድብ የመስራት የፋይናንስ አቅም የቴክኖሎጂ አቅም ደረጃ ላይ የደረሰች ሀገር መሆኑን ለማስተዋወቅ ረድቶናል። ይህ ስለሆነ እናንተ ላይ ያላችሁበት ሀገራችን ውስጥ ቁሩ እያደረገ ነው የበለጠ ያደርጋለ ወደፊቱም። ከዛ ውጭ ደግሞ ኢትዮጵያ የተርፍ የተስፋ ምድር እንደሆነች ኢትዮጵያ ውስጥ ሰርተ መግበር እንደሚቻል በዓለም አቀፍ ደረጃ ያሉ ካምፓኒዎች፣ ባለሀብቶች ኪሮሲቲ እንዲኖራቸው ስለ ኢትዮጵያ እንዲጠይቁ ይበልጥ እንዲያውቁ እድል ከፍተዋል እና የኢንቨስትመንትም የክብርም ጥናችንን አሳክቷል ብለን እናስባለን። ሌላው በጂኦፖለቲክስ ነው። እንግዲህ አባይን የምንገረው ከግብፅና ሱዳን ጋር ነው። ከዚህ ቀደም በተለያየ ጊዜ የግብፅ መሪዎች ይሁን እንደነበሩት እነሱ ግድቡን ተቀምበት እኛ ደግሞ የቤተ መልካች ነው ነበር የሚፈልጉት። ከዚህ ቀደም አንድ ጠብተዋ መጠቀም አትችሉም ብለው ነበር የሚፎክሩት። የታላቁ ህዳሴ ግድብ ይህን የዜሮ ድምር ፖለቲካ የአንድ ወገን ተጠቃሚነት ያስቀረ፣ በአጠቃላይ አካባቢው በሀገራት ተጠቃሚነት በሰላምና በእኩልነት ወደፊት እንዲራመድ የማድረግ እድል የሰጠ ግድብ ነው። ስለሆነም ቀጠናዊ አሳሰቡን የቤዚኑ የተፋሰሱን አሳሰቡ የተፋሰሱ ሁኔታ የቀየረ ትልቅ ጠቀሜታ ያገኘ ግድብ ነው ማለት ነው። ስለዚህ ታላቁ ህዳሴ ግድብ ጤንነታችን ከመቅረፍ አንጻር፣ የሀይል ፍላጎታችን ከመሟላት አንጻር፣ ጂኦፖለቲካውን ከመቀየር አንጻር፣ በአጠቃላይ ቅድም ከዘረዘርኳቸው አንጻር ልዩ ትርጉም የሚሰጠው በልዩ ታሪካዊ ምዕራፍ ላይ እንድንገኝ ያደረገን ትልቅ ግድብ ነው ብሎ መናገር ይቻላል። እንግዲህ አቶ ዛዲቅ ብዙን ነገር እያነሳን ያለ ነው። በዚህ በዳያስፖራ ያለው ትንሽ የኢትዮጵያዊ ብዙ ይሄ የአባይን ዳም በተመለከተ ብዙዎቹ ምን እንደሆነ ኦብጀክቲቭ አገር ኢትዮጵያ ላይ ምን አይነት ለውጥ ሊያመጣ እንደሚችል እንኳን ብዙ ግንዛቤ የለም ብለን ነው የምናምነው። ምክንያቱም አባይ ዳም የአባይ ዳምና የአባይ ዳምን ቶፒክ በሚነሱበት ወቅቶች ትንሽ ብዙዎቹ አንደርስታንዲንጉን ላክ እያደረጉ ያሉ ይመስለኛል። ያም ነው ዛሬ ኦብጀክቲቫችን እዚህ ሩም ውስጥ በአባይ ዳም ምንድን ነው፣ ለኢትዮጵያ ምንድን ነው፣ ናር ኦንሊ ከዛስ አገራችን ምንድን ነው በነፊት የምታገኘው ነው። በቅርብ ጊዜ በዚህ ላይ ትልቁ ኮንሰርን ያላቸው ኢጂፕሽያንስ ናቸው አቶ ዛዲግ። እና ከኢጂፕሽያንስ ጋር ያለን የመጀመሪያ ጥያቄ በአባይ ዳምን በተመለከተ በአሁኑ ሰዓት ምን ላይ ነን ያለ ነው። ሌላ ሁለተኛ ጥያቄ ደግሞ ምንድን ነው ከዚህ ጋር አብሮ መሄድ ያለበት የሌሎቹስ አቋም። በቅርብ ጊዜ የዩጋንዳው ፕሬዚዳንት ያደረጉት ኢንተርቪው ነበር ከኢጅፕት ቴሌቪዥን ጋር
በትክክል የኢትዮጵያን አቋም ሳፖርት አድርገው ነበር። የኢሪጌሽኑንም በተመለከተ ኢትዮጵያ ለኢሪጌሽን ልትጠቀምበት ነው የሚለውን የእነሱ ፕሮፓጋንዳም ሊሆን ስለሚችል ያንን በትክክል ነው የገለጹትና ይሄ እንዳው እስቲ በዚህ ላይ ትንሽ የእርስዎን አስተያየት ለመቀበል ነው። አቶ ዛዲግ ይቀጥሉ። እሺ፣ አመሰግናለሁ። እንግዲህ የዚህ ግድብ ግንባታ ይፋ ከሆነበት ጊዜ ጀምሮ በጂኦፖለቲካው ከፍተኛ ለውጥ እየመጣ ነው ያለው። ግብጽ የግብጽ በሊ መደብ ከዚህ በፊት የአባይ ጉዳይ የህልውና ጉዳይ ነው የነበረው። ትክክል ነው። የግብጽ ህዝቦች መሰረታዊ ከሆነው የፖለቲካ ኢኮኖሚ፣ ማህበራዊ ጥያቄዎቻቸው ተናጥቆ በአባይ ጉዳይ ላይ ብቻ ኢትዮጵያ ዛሬ ገደበችባቸው ነገ ገደበችባቸው የተባሉ እዛ ላይ አተኩረው በዚህ ጉዳይ ላይ ብቻ እንዲሰሩ፣ ሌሎች ጥያቄዎቻቸው ሌላ ጊዜ እንዲያስተላልፉ የሚጠቀምበት አጀንዳ የስጠር ማራዘሚያ ጉዳይ ነው የነበረው። ይህ ስለሆነ የግብጽ ህዝብ፣ የአረቡ ዓለም ህዝብና መንግስታት፣ ዓለም አቀፍ ህብረተሰብና የዓለም አቀፉ ህዝብ በጉዳዩ ላይ የሳተ ግንዛቤ እንዲኖረው በርካታ አስርት ዓመታት በርካታ በጀት መድቦ ሰርቷል። ስለሆነም የሳተ ግንዛቤ እንዳለ ምን ነው። ስለዚህ መንግስት እንዲሁም ኢትዮጵያ ይህን የሳተ ግንዛቤ ያ ነው እንግዲህ መፋለም የጀመረው የታላቁ ህዳሴ ግድብ ግንባታ ይፋ ከሆነበት ጊዜ ጀምሮ። በዚህ ረገድ ግድቡን በሰላም በእኩልነትና በጋራ ተጠቃሚነት መንፈስ እየገነባ ነው እንደሆነ በተደጋጋሚ በመንግስት የተለያዩ ኃላፊዎች ከፍተኛ ኃላፊዎች ሊስተጋባ ተደርጓል። የግድቡን ጉዳይ ስለ ግድቡ ጉዳይ ስንናገር በጣም በጥንቃቄ በጥበብ ለጋራ ተጠቃሚነት መንፈስ ብቻ እንዲሆን ተደርጓል። ስለሆነም በዕለት ተዕለት ለውጥ እያመጣ ነው ያለው። ለምሳሌ የዛሬ ሁለት እና ሶስት አመት አራት አመት ዳውን ዘ ላይን ወደኋላ ብትሄዱ የግብጽ ገዢ መደብ ችሎ የነበሩት አባይን አንድ ጠብታ ውሃ መጠቀም አትችሉም የሚል ነበር። የዛሬ ሁለት ወር ሶስት ወር ሱዳን ከኢትዮጵያና ሱዳን ኢትዮጵያና ግብጽ ሱዳን በካርቱም በሶስቱ ድርድሮች ተካሂዶ ነበር። በነዚህ ድርድሮች ላይ ሰዋል ዋቆ የግብጽ አቋም ግድቡን ከመቶ የግድቡ ርዝመት ከ145 ሜትር ወደ 90 ሜትር ዝቅ አርጉ የሚል አቋም ነው ያለ። 145 ወደ 90 ሜትር ዝቅ አርጉ ነው ወደሚል ነው የመጡት። ፕሮግረስ አለ፣ ዋው ለውጥ አለ። በጥበብ በታጋሽነት መንፈስ የሀገራችን ጥቅም ላስ
የኛ ግንዛቤ የኛ አቋም ብቻ የተረጠቀ የኛ ብቻ ሳይሆን ሌላውም እንዲጋራው አድርገናል። የኛን አቋም ሌላውም የግብጽ ህዝብ እንዲያውቀው አድርገናል። ዛሬ ትልቅ ድል አስመዝግበናል ማለት ነው። እንዲሁም ከዚህ ቀደም እንደምታውቁት አባይን የተመለከቱ የናይል ተፋሰሱ ስምምነቶች ዓለም አቀፍ ስምምነቶች ሶስት ናቸው። 1909 19 ሀያ 19 19 19 ህጎች ላይ ኢትዮጵያ ያሳተፈች ግብጽ ማስታወቂያ ነው የተባረሩት። ስለዚህ እኛን ያገለለ በተመሳሳይም የውሃ ክፍፍል ለሁለቱ ብቻ የሚሰጥ አብዛኛውን ለሱዳን ለግብጽ ሌላ ትንሽ ነው የተቀረውን ደግሞ ለሱዳን ብቻ የሚሰጥ እኛን ያላካተተ ያገለለ ህግ ነው የነበረው። እኛም ብቻ ሳይሆን ሁሉም ሀገራት የተፋሰሱ ሀገራት እነዚህን ሀገራት በማስተዳደር ሁላችንም ፍትሀዊ ጥቅም የሚያስጠብቅ ተራማጅ የሆነ ህግ ለሁላችንም ጥቅም የሚቆም ፍትሀዊ የሆነ ህግ ማርቀቅ እና የቀኝ ገዢ ህጉን በዚህ መተካት አስፈላጊ ነበር። ሀገራችን ግንባር ቀደም ሚና ወስዳ ከፍተኛ ኢኒሽቲቭ ወስዳ አንድ የናይል ኮፕሬቲቭ ፍሬምወርክ አግሪመንት የሚባል ህግ ስምምነት እንዲወጣ ያደርጋለች። ከዚህ ስምምነት ውስጥ እስካሁን ከግብጽና ከሱዳኖች ሁሉም ሀገራዊ የተፋሰሱ ሀገራት ተቀብለውት አብዛኛዎቹ ሀገራት ደግሞ በፓርላማዎቻቸው ህግ አርገውት የኛ ሀገርም እንደዛው አርጋለች። ስለዚህ ያለመተባበርን ማግለል መሰረት ያደረገውን ህግ ቀይረን ሁሉም የተሳተፉበት ሁሉም ጥቅማቸው የሚከበርበት የግብጽን የሱዳን ጥቅም የሚከበርበት ተራማጅ የሆነ ህግ ወደ ማልቀቅ ይህም በአብዛኛው ሀገራት ድጋፍ እንዲያገኝ ወደ ማድረግ ሄደናል። ይህም ያሰለ ታላቁ ህዳሴ ግድብ ግንባታ ነው። ስለዚህ በጂኦፖለቲክስ ረገድ በአንድ በኩል በጥራታዊ ሳይንሳዊ ጥናቶች፣ በሌላ በኩል በህግ ማዕቀፍ ትልቅ ጊዜ የሚቆን ሰፋ አድርጎናል። ከዛም በመለስ በተደጋጋሚ በግድቡ ለግብጽ ህዝብ መረጃ እንዲደርስ ጥረት አድርገናል። በተወሰነ መልኩ ቀጥሎናል። ገና ሊመጡ መስራት መሰራት ያለበት መስክ ነው ይሄ ጉዳይ። ሆኖም ለምሳሌ የግብጽ በጅመቱ በተደረጉት ተቃዋሚ ሰልፎች ወስቶ ወደ አባይ ጉዳይ እንዲያመሩ ለማድረግ በርካታ ጥረት አድርገው ህዝቡ ግን ይህን አልተቀበሉ። በመሰረታዊ ሆነ ፖለቲካዊ፣ ኢኮኖሚና ማህበራዊ ጥያቄዎች ላይ አተኩሮ የተንቀሳቀሰ ነው። ይህ የሚያሳየው የግብጽ ህዝብ ትልቅ ስጋት የለበትም ማለት ሰርቶናል ማለት ነው። ተወሰነ ነገር የተለጠቀን የሳሰባችን እነሱ ጋር የተጋሩት እየመጡ እንደሆነ ያሳያል። ባልሆነ እነሱ የእነሱ መሳሪያ አይሆንም። ስለዚህ በአጠቃላይ ሪፖርት በማውጣት ህግ በማውጣት አሻራችንን በማስረዳት ስለተረባረብን ሌት ተቀን ስለሰራን ያለሰለሰ ጥረት ስላደረገ ለውጥ እያመጣን ነው። ለውጡ ግን በቂ አይደለም። ከዚህ ቀደም ሱዳኖች ከግብጾች ላይ ከሱዳን መንግስት ከግብጽ መንግስት ላይ ይሰለፍ ነበር። ዛሬ ከኛ ጋር ነው። አቋማችን ፍትሐዊ ስለሆነ ከዚህ ቀደም በአባይ ጉዳይ በናይል ተፋሰስ ላይ የምንፋጠጠው ኢትዮጵያና ግብጽ ነበር። ዛሬ ዩጋንዳ፣ ብሩንዲ፣ ኬንያ፣ ሩዋንዳ ሌሎችም አባይ ጉዳይ ላይ መጠቀም አለብን ብለው አባይ መጠቀም እንትን ናይል ተፋሰስን መጠቀም አለ ለልማታችን መሆን አለብን ብለው በአጭር ታጥቀው ተነስተዋል። ስለሆነም የግብጽ ገዢ መደብ አቋም እየተጋፈጠ ያለው ከኛ ጋር ብቻ አይደለም። እነዚህ ሁሉ የተፋሰሱ ሀገራት ነው። ህዝባችንም ይበልጥ የቀረ አቋም በዚህ ጉዳይ በመያዙ የቅርብ ዲፕሎማሲ ያለሆኑ እያገለገለ ነው። በአጠቃላይ በለውጥ ጎዳና ቀጠናው የአፍሪካ ቀንድ ቀጠና ሆነ የተፋሰሱ አጠቃላይ የናይል ቤዚን የሚባለው አካባቢ እየተቀየረ ይበልጥ ለልማት አመቺ ወደሆነ በወንድማማችነት መንፈስ በጋራ አፍሪካዊነት መንፈስ እየተቃኘ ነው ያለው ለመናገር ይቻላል። ፖዘቲቭ ነው ለውጡ። ሆኖም ይሄ በቂ አይደለም። ይህ ጉዳይ መቀየር አለበት። ለሁላችንም የማይበጅ አመለካከት ነው። ሁላችንም ለህዝባችን ጠንቅ የሆነ የማይመች ለእድገት የማይመች አሳሰብ መቀየር አለበት። ከመሰረቱ መለወጥ አለበት። ኦፍኮርስ ለውጦች ያስመዘግቦች ያስመዘገብን ነው። በእነዚህ ሳንኩራራ ለውጥ መስራት አለብን። ሁላችን ተባብረን ያን ስናደርግ የመጣለው ጫፍ እናደርሰዋለን። ስለሆነም አጠቃላይ አመች ሁኔታ እንችላለን የሚል ነገር ነው ያለኝ።
እሺ እንግዲህ አቶ ዛዲቅ እግዚአብሔር ይስጥልኝ። አሁን ደግሞ አንድ ሁለት ጥያቄ ከሩሙ እቀበላለሁ። ሪካልክ ካለህ ሪካልክ እና አይጋ አንድ ማይኩን ሪካልክ ትይዘዋለህ፣ ከዛ ቀጥሎ ደግሞ አይጋ ትይዘዋለህ። ሪካልክ ማይኩን ያዘው። በጣም አመሰግናለሁ ቤኒ። የተከበሩ ዴፕቲ ዳይሬክተር ጀኔራል ዛዲግ እዚህ ሩማችን መጥተው ሀገራችን ውስጥ ስለሚካሄደው የኢትዮጵያ ሕዝብ ምኞት ፍላጎት የሆነውን ትልቁን የህዳሴ ግድብ ለማሳካት የሚደረጉትን ተጨባጭ ሁኔታዎች ለማስረዳት መካከላችን በመገኘቱ ትልቅ አክብሮትና ምስጋና እያቀረብኩ እኔ የምጠይቀው ጥያቄ ምንድን ነው? አክቹዋሊ አሁን እርስዎም በመጠኑ ሄደውበታል። የዚህ የጂኦ ፖለቲክሱን በተመለከተ አንዳንድ ነገሮች እየሰማን ነው። ግብጽ ሁላችንም እናውቀዋለን፣ ኢትዮጵያ ይሄን ነገር ስትሰራ ሁላችንም ተጠቃሚ የምንሆንበትን ሁኔታ ግብጾችም ያውቁታል፣ መላው የዓለም ህዝብም ያውቀዋል። ሆኖም ግን ግብጾች በራሳቸው በኢንተርናል ችግር ፕሬሽር ሲከሰት ያንን ዳይቨር ለማድረግ ይመስላል። በዚህ ግን ነው ብዙ ጊዜ እንትን ተቃውሞ አንድ አንጃ ግራንጃ ሲፈጥሩ የሚታየው። አሁን ሰሞኑን በግብጽ በኩል የ2 ቢሊዮን ዳላር የመሳሪያ ግዥ ውል ከራሻ ጋር እየተዋዋሉ ነው የሚባል ነገር ይሰማል። እንግዲህ ይሄንን የመሳሪያ ግዥ ውል ኦቪየስ የሆነ ነገር ነው፣ የውስጥ ችግራቸውን ለመፍታት ሳይሆን ሌላ አይነት አቅጣጫ ለማስቀየስ ይመስላል። በዚህ መልኩ በኢትዮጵያ መንግስት፣ በእርግጥ ይሄን ነገር እርስዎ የማይመለከት ሊሆን ይችላል፣ ያሉትን ነገሮች ሁሉ በመንግስታችን ብዙ ጥንቃቄዎች ስራው ኦፍኮርስ እንደሰማነው 30% ሄዷል። እንዲያውም በቅርብ ጊዜ ወደ 750 ሜጋዋት ማመንጨት ፕሮዳክሽኑ ይጀምራል ባለጃ መሰረት። ይሄ ነገር እየተካሄደ እያለ ምናልባት በእናንተ ቴክኒካሊ ግብጾች ምን ሊፈጽሙ ይችላሉ? ይሄን ከማድረግ አንጻር እንደ ራሳቸው አድርገው ሊንከባከቡበት፣ እንዲያውም ሌላ ችግር በዛ በግቡ ዙሪያ ላይ እንዳይደርስ የሚጠብቁበት ሁኔታ ላይ አልደረሰም ወይ? ምን ለማለት ፈልጌ ነው፣ ውሃ የማቆሩን ሆልድ የማድረግ ተግባር ላይ የተደረሰ ይመስለኛል። ያ ነገር ችግር ቢደርስበት ፍለዲንግ ሁኔታ ግብጽን፣ ሱዳንን ይሄንን የሚነካብታ ጥራል ብዬ ሳስብ፣ እሱም በዚህ መልኩ ጭራሽ ምንም አይነት ችግር እንዳይደርስበት የሚጠብቁበት ሁኔታ ላይ አልተደረሰም ወይ? ወይም ደግሞ ካልሆነም በፕሮጀክቱ ላይ ይሄን ነገር ቢደረግ ራሳቸውም ችግር ላይ ሊወድቁ የሚያስችል የቴክኒካል ነገሮችን ትንሽ ዘርዘር አድርገው ቢገልጹልን፣ ይሄን ለማለት ነው። ሌሎችም ጥያቄዎች ነበሩ ግን ብዙውን ስለካሄዱበት በዚሁ ላቁም። መጀመሪያ አንድ ሀገር ወደ ጦርነት ሲገባ የሰው መስዋዕትነት ሲከፍል ገንዘቡን ምኑን እዛ ላይ ሲሰዋ የሆነ የተነካ ጥቅም አለ፣ ሪል ጥቅም አለ፣ ያጣው ጥቅም አለ ማለት ነው። በእኔ እምነት፣ በእኛ እምነት ግብጽ ወደ ጦርነት አትገባም በዚህ ምክንያት። ያም የሆነው የውሃ መጠኑ ወደ ግብጽ የምንልከው የውሃ መጠን ከዚህ ቀደም ከነበረው ይሄ ግድብ በዚህ ግድብ ግንባታ ምክንያት ከቀነሰ፣ አዎ ልክ ነው፣ ወደ ጦርነት ይገባሉ። እኛ በአሁኑ ሰዓት ኢትዮጵያ ውስጥ በጣም ከፍተኛ የሆነ የአፈር ውሃ ጥበቃ ስራ እየሰራ ነው እና አንደርግራውንድ ቴብላችን የከርሰ ምድር ውሃ ሀብታችን በጣም እየጨመረ ነው። በዛ ምክንያት ደርቀው የነበሩ ምንጮች፣ ወንዞች እንደገና እየፈሰሱ ነው ያሉት። ስለሆነ ወደ አባይ ይገባ የነበረው ውሃ በጣም ጨምሯል ከዚህ ቀደሙ። ሁለተኛ የታላቁ ህዳሴ ግድብ የሚገነባበት ኤሪያ አካባቢ ከግብጽ አንጻር ከዚህ ለዝቅተኛ የሆነ ሙቀት ስላለ ኢቫፖሬሽን የለም ከእነሱ አንጻር ማለት ነው።
ሴቭ እናደርጋለን ከነሱ ይልቅ። ስለዚህ በአንድ በኩል ውሃ እንቆጥባለን፣ በሌላ በኩል ብዙ ውሃ ይላክል። ስለዚህ ከዚህ ቀደም ከነበረው ውሃ ይጨምራል እንጂ አያንስም፣ ወደዛ የምንልከው የውሃ መጠን ማለት ስለሆነ መሬት እንትን የለም፣ ወደ ጦርነት የሚገቡበት ምክንያት የለም፣ የተነካ ጥቅም የለም። ይሄ ሊሆን በማንኛውም ሰንስብሊ በምክንያት የሚያስብ አገር ወደ ጦርነት ሲገባ ካልኩሌት ያደርጋል። የትኛው ትር የተነካበት ጥቅም ያህል ደግሞ ለማስከበር የሚከፍለው መስዋዕት ምክንያት ያ አውጥቶ አድርጎ ነው የሚገባው። ስለዚህ የተነካባቸው ጥቅም የለም። ለዛ ምክንያት ስለሆነም ምንም አይነት መስዋዕት መክፈል አይፈልጉም። የበለጠ ውሃ እንደምልክ ያውቁታል። ይሄ በሆነበት ሁኔታ ለምንድን ነው የሚጮሁት? ነው የሚጮሁት የገዥ መደቦች የስልጣን ጥያቄ ስለሆነ የግብጽ ህዝብ መሰረታዊ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ጥያቄዎች መልስ ከመስጠት ይልቅ ዲፍሌክት ማድረግ ነው። ይህንን ለዛ ደግሞ የአባይ ጉዳይ የናይል ጉዳይ መወቃጫ ዲፍሌክት ማድረግ አጀንዳ ማድረግ ነው ዋና ምክንያት እንደምታ ይሄ ነው ዋና ምክንያት የሚሆን። ከዛ ውጭ የኢትዮጵያ ራስ የመከላከል አቅም ህዝብና ሀገር ብዙዎች ጸሐፊዎች እንደሚሉት 1% የኢኮኖሚ እድገት 2% ራስ የመከላከል የዲፌንስ ካፓሲቲ ይጨምራል ይላል የመከላከል አቅም። ስለዚህ የራሳችን መከላከል ከፈለግን ዋናው አሁንም ድህነት ማሸነፍ ነው። ስናድግ እዛው ያለ ራሳችን የመከላከል አቅማችን ያድጋል። 10% ኢኮኖሚያችን አድገ ማለት ራሳችን የመከላከል አቅማችን ዲፌንስ ካፓሲቲያችን በ20% አደገ ማለት ነው። ስለዚህ መፍትሄው አሁንም ኢኮኖሚያችን ማሳደግ፣ ከድህነት በፍጥነት መውጣት። ከድህነት በፍጥነት ለመውጣት ደግሞ አንዱ ታላቁ ህዳሴ ግድብን በተቻለ ፍጥነት መስራት ነው። የጦር ኃይል መሳሪያ የምንገዛው የጦር ኃይላችን የምናደራጀው ለግልጽ ሲባል አይደለም። ለማንኛውም ኤኒ ኮንዲሽን ከሰላም ውጭ የሆነ ጎረምሳ ኃይል ሲያጋጥም የምናሰረፍስበት መንገድ ነው፣ ራሳችን የምንከላከልበት መንገድ ነው። ለዛ ሲባል ለግብጽ ተብሎ ሳይሆን እንደ ማንኛውም ሀገር ፋሽናዊ የራሳችን የምንከላከልበት የመከላከያ ኃይል ያስፈልገናል። በጣም አስተማማኝ መከላከያ ኃይል ተገንብቷል። ይህ አንድ ቦታ ላይ የሚቆም አይደለም፣ ሁሌ ኮንቲኒስ ፕሮሰስ ነው፣ ያ እየተደረገ ነው ያለው። ያን ስላደረገን ነው አሁን ኢትዮጵያ የራሷን ሰላም ከማስከበር አልፋ የቀጠናው ብሎም የአፍሪካ የመረጋጋትና የሰላም ተምሳሌት ቤድሮክ ሆነ ያለችው። በዚህ 10 ምናምን ዓመት 20 ዓመት ውስጥ ወደ 7-8 ትልልቅ የፒስኪፒንግ ሚሽንስ ያለው የአፍሪካ ውስጥ ሰራዊታችን ተሰማርቶ አንዱ ተሳትፎ ነው የመጣው። ስለዚህ ራስ የመከላከል አቅማችን፣ የሰራዊታችን ዲስፕሊን፣ ሁሉ ነገራችን የተሟላ ነው። ስጋት ውስጥ የሚያስገባ ሁኔታ አይደለም ያለ። ዋናው መፍትሄ ግን ወደ ጦርነት እኛ ጦርነት የሚፈልግ ሰዎች አይደለም። ጦርነት ምን እንደሆነ እናውቀዋለን። ጦርነት ፊልሞች ሳይሆን በተግባር ኖረንበታል። በርካታ ወንድሞቻችን ህዝቦቻችን የወጣንበት ሰው በላ ነው ጦርነት። ኢኮኖሚያችን ወደ ኋላ እንዳሽቆለቁል ያደረገ ነገር ነው ጦርነት። አንፈልግም። ስለሆነም ለጦርነት የሚጋብዝ ነገር ውስጥ አንገባም። የሌላ ሀገር ጥቅም አነካም። ከሌላ ሀገር ጋር ስንደራደር ስንናገር በጋራ ጠቃሚነት በሰላምና በእኩልነት መንፈስ ነው። ያን እስካደረግን ድረስ ሌላውን ወደ ጦርነት አይገባም። ሆኖም ኢን ኤኒ ኬዝ ራሱን ሀገሪቷን ከጥቃት ሊከላከል የሚችል ጠንካራ የመከላከያ ሰራዊት ያለን ህዝቦች መሆናችን ማስታወስ ሲካይ ደግሞ በጎ ነው የሚል አመለካከት ነው ያለን። እንደ ውስጥ አንድ ጥያቄ እዚች ላይ ጣል ላደርግና የኢጅፕት መንግስት ኮንሰርን አሁን በዚህ የአባይ ዳም ላይ ያለው ትክክለኛ ኮንሰርን ነው ኦር ኢዝት ላይክ አሁን ያለውን ኢምባላንስ የነበረው የሪጅናል ፓወር አሁን በአሁኑ ሰዓት አቶ ዛዲግም ጠቅሰውታል ያንን ነገር ባላንስ እያደረገ ያለ ነው የኢትዮጵያም እድገት አሁን በጣም በኃይለኛ ስፒድ ትልቅ ግሮዝ እያሳየን ያለን ያንን እንዳው ትንሽ ነገሩን ለማስቆም የሚደረግ ኦር ስሎ ዳውን ለማድረግ የሚደረግ ጥረት ነው ወይስ በትክክል እንዳው ይሄ ነገር ስለ ኢኮሎጂካል ኢፌክቱንም ያነሳሉ፣ አንዳንዴ ብዙ ነገሮችን ያነሳሉ እና እነዛ እንዳው እንደ ኤክስኪውዝ ናቸው ብዬ ነው እኔ ብዙን ጊዜ የእነሱን ኢንተርቪው በምከታተልበት ጊዜ ማለት ነው። አቶ ዛዲግ እስቲ በዚህ ላይ ትንሽ እንዳው የእርሶን አስተያየት እንግዲህ ምንድን ነው
ከዚህ ቀደም ግድቡን ለመገንባት ስንነሳ መንግስት ደጋግሞ የጋራ ተጠቃሚነቱን ትናው ወደ ግብጽ የሚሄደው ውሃ ከዚህ ቀደም ከነበረው አይቀንስ ምናምን የሚል አቋም ያንጸባረቀ ነበር። በሌላ መልኩ ደግሞ የግብጽ ገዢ መደብ ሌላ አቋም ነበረው። ይህን ያኔ እንደዚህ አይነት አቋም ቢወስዱ ምክንያታዊ ነው የሚሆነው። ግን ገና ይህን አቋም ብቻ ነው እንጂ ያን የሚያስረዳ ሌላ ገለልተኛ ባለሙያ ወይ ደግሞ ገለልተኛ አካል ያጠናው ጥናት አልነበረም። በእነሱ ጥያቄ መሰረት ከኛ ሁለት ባለሙያ፣ ከግብጾች ሁለት ባለሙያ፣ ከሱዳን ሁለት ባለሙያ፣ በሌሎች ደግሞ በጉዳዩ ስመጥር የሆኑ ገለልተኛ የሆኑ አንቱታን ያተረፉ አራት ባለሙያዎች ያካተተ ዓለም አቀፍ ፓነል ኦፍ ኤክስፐርት የሚባል ቡድን ተቋቁሞ ወደ ግድቡ የግድቡን ዲዛይን ግድቡ ወደሚገናበት ቦታ በተደጋጋሚ እንደሚሄድ በተለያየ መንገድ ጥልቅ የሆነ ጥናት አድርጎ አንድ ሪፖርት አወጡ። ይሄ ሪፖርት ግብጻውያን ባለሙያዎችም ያካተተ ነው። ጥቅማችን ያስከብሩና ሊከላከሉ ነው ብለ የመረጧቸው መን የግብጽ መንግስት የመረጣቸው ባለሙያዎች ያሉበት ያካተተ ቡድን ነው። የዚህ ቡድን ሪፖርት ብታዩ እንደምትረዱት ወይም እስካሁን ያያችሁ ሰዎች እንደምትገነዘቡት በግብጽ ላይም በሱዳን ላይም ጉልህ ጉዳት አያደርስም ይላል። ከዛ ውጭ ደግሞ ሌሎች ስፒል ኦቨር ኢፌክትስ ያልታሰቡ ጥቅሞች ያስገኛል በእነሱ ላይ ይላል እና ስለዚህ ይሄ በሆነበት ሁኔታ ስጋት ሲያነሱ ምክንያታዊ ስጋት አይደለም። አሁን ከግድቡ ግንባታ ስንጀምር አሁን በተለያዩ ሁኔታ ውስጥ ያለው አሁን ዓለም አቀፍ ባለሙያ ተሰማርቶ የእነሱን ባለሙያ ያለበት የሚያምኑበት አራቱም ሲገቡ አራቱ የዓለም አቀፍ ባለሙያዎች እንደ ሁላችን የተስማማንባቸው ገለልተኛ ምሁራን ናቸው የገቡት እና እነዚህ ይሄ አካል ሪፖርት ካወጣ በኋላ ይህን መቀበል የግድን የሚል ነው። አሁን ግን ይህን ሳይቀበሉ ሌላ ነገር ማራመድ የተዛባ መጀመሪያውም ሌላ ነገር ለማሳካት ሲባል የሚደረግ ጥረት እንጂ ትክክለኛ ስጋት ስለነበረ ነው ብሎ ማሰብ ይከብዳል። ስለዚህ አሁንም የስልጣናቸውን ለማራዘም የሚጠቀሙበት አጀንዳ ነው። ለውስጣዊ ፍጆታ፣ ለውስጥ ፖለቲካ ማስተንፈሻ እየተጠቀሙበት ያለ ጉዳይ ነው ብሎ መውሰድ ተገቢ ይመስለኛል። እዚህ ላይ የግብጽ መንግስትና የግብጽ ህዝብን አመለካከት መለያየት አለን። የግብጽ ህዝብ በአባይ ጉዳይ ላይ በህዳሴ ግድብ ጉዳይ ላይ ትክክለኛ መረጃ እንዳይደርሰው የተከለከለ ህዝብ ነው። ስለሆነም አንዳንድ አቋሞች ቢይዝ ከመረጃ ጦስ ነው የሚሆነው። ሰንስብል ህዝብ ነው ካልሆነ ለዓለም ስልጣኔ ብዙ አስተዋጽኦ ያደረገ ተራማጅ ህዝብ ነው። በዚህ መረጃ ካገኘ ፍትሃዊ አቋም የሚያወስድበት አንዳች ምክንያት የለም። የግብጽ ገዢ መደብ ግን ስልጣን የሚያራዝበት ጉዳይ ሆኖ ነው የሚገኘው። ስለዚህ ይበልጥ ለግብጽ ህዝብ ኢትዮጵያን ግብጽ ዘበኝ መረጃ ባቀበሉ ቁጥር ትክክለኛ መረጃ የግብጽ ህዝብ እንዲያገኝ ባደረገ ቁጥር ይተስተካል ይመጣል ሳስተም ነው የሚል እምነት አለ። እሺ፣ አመሰግናለሁ። አይጋ ማይኩን ያዘው። ኦኬ፣ እግዚአብሔር ይስጥልኝ ቤን ወንድሜ። አቶ ጻድቅም እንኳን ደህና መጡ። እስካሁን ድረስ የሰማቸው ብዙዎቹ ጥያቄ መቶች መግለጫውም በትክክል አርክቶኛል። ግን አንድ ነገር ማለት ልጠይቅ ያሰብኳቸውን ጥያቄዎች በዛው ተካተዋል። ግን አንድ ነገር ለማለት እዚህ ውጭ ያሉ ኢትዮጵያውያን አሉ። ግብጾች እንዳይገደብ አባይ እንዳይገደብ ቢከራከሩ አረረም መረረም መንደርደሪያ ምክንያት አላቸው። ምክንያቱ የሚረባ ነው የማይረባ ነው ሌላ ነገር ሆኖ አንድ እንትን አላቸው። ግን በትውልድ ኢትዮጵያውያን ሆነው አባይ እንዳይገደብ ሽንጣቸውን ገትረው የሚያደናቅፉ ወይ ደግሞ ማደናቀፍ የሞክሩ እንትኖች አሉ፣ ሀይሎች አሉ። እነዚህን አስመልክተው ምን ይሉናል? ሁለተኛው ምንድን ነው፣ አሁን ወደ መጨረሻው አካባቢ ጠቀስ አድርገውታል፣ የግብጽ ህዝብ ትክክለኛው ኢንፎርሜሽን እንዳያገኝ ይደረጋል። ትክክለኛ ያልሆነ ኢንፎርሜሽን ምንድን ነው? የሚሰጡት ኢንፎርሜሽን ትክክል አይደለም እና አልአህራም ነው ማን ነው አንድ የግብጽ ትልቅ የሆነ ጋዜጣ አለ። በተለይ በተለይ ሚዲያ አስመልክቶ የሚያስተላልፈው ነገር ትክክል እንዳልሆነ ነው የምንሰማው። ይሄኛው ከየት በኩል ነው የሚመነጨው?
የመንግስት አቋም ያንጸባርቃል ተብሎ ይታመናል ወይስ እንደዚሁ ከጎንና ከጎን የሚገባ ነገር አለው? ሌላው ሶስተኛ የመጨረሻው ጥያቄ እኛ ኢትዮጵያውያን እስካሁን ድረስ የሚደረግ ያለው ነገር ምንድን ነው? ቦንድ መግዛቱ ላይ ነው። ቦንድ መግዛት ደግሞ የፋይናንሻል አቅሙ እስከፈቀደለት ድረስ ነው የሚገዛው። በአብዛኛው አባይ ሲነሳ ከቦንድ ጋር ቦንድ ገዛ አልገዛም ወይ ደግሞ ቦንድ ገዛውኝ አልገዛውኝ የሚለው ጥያቄ ውስጥ ነው የሚገባው። ከቦንዱ መግዛት ባሻገር ግን ልክ እናንተ እዛ በረሃ ውስጥ እየተቀቀላችሁ የምትሰሩት ያክል መስራት ባይችልም እዚህ ያለው ውጭ ያለው ኢትዮጵያዊ ቦንድም ባይገዛ ሌላ ነገር ማድረግ አለበት ብለው የሚሉት ነገር እንዳለ መጠየቅ ነው ጊዜ ስልኝ። ጥያቄዎቹን አንድ በአንድ ለመሄድ እሞክራለሁ። የዘነጋኋቸው ካሉ ማላይገቱ ማስታወስ ይቻላል። የመጀመሪያው ነገር ጥያቄ ኢትዮጵያውያን ሆነው የዚህን ግድብ ግንባታ የሚቃወሙ አሉ፣ እንዴት ያያቸዋል? እንዴት ያያለ የሚል ጥያቄ ነው። እንግዲህ ሀገራችን ብዙነት የሚንጸባረቅበት ሀገር ነው። የብሔርን የሃይማኖትን በተለያየ መልኩ ዳይቨርሲቲ ያለበት ሀገር ስለሆነም የተለያየ ሀሳብ መምጣቱ ከዚህ ከብዙነታችን አንጻር ባህሪያዊ ነው፣ አይቀሬ ነው። በተመሳሳይም ሀገራችን ውስጥ ያለው ስርዓት ዴሞክራቲክ ስርዓት ነው። ይሄ ደግሞ ብዙነትን የሚያስተናግድ ብዙነት እንዲንጸባረቅ አኮሞዴት የሚያደርግ ስርዓት ነው። ስለዚህ እነዚህ ሁለት ሁኔታዎች ባሉበት ሁኔታ የሀሳብ ልዩነት መፈጠሩ አይቀሬም ነው፣ ባህሪያዊ ነው፣ አስፈላጊ ነው። ለኢኮኖሚ፣ ፖለቲካዊ፣ ማህበራዊ ጤንነታችን አስፈላጊ ነገር። ሆኖም ችግሩ የሚሆነው ይሄ ነገር ድንበር ከሌለው ነው። በፖለቲካ፣ በማህበራዊ፣ በኢኮኖሚ መስኮች መለያየት ችግር የለውም። ሌሎች የሚያደጉት ሀገራትም እርግታቸው ትልቅ አስተዋጽኦ አድርጓል። ችግር የሚሆነው ፖለቲካና መሰረታዊ ሀገር ጥቅም ድንበር ከሌለው ነው። በሀሳባችን ሊያን ይችላለን፣ በተለያየ ፖለቲካ አቋም ሊያን ይችላለን። ግን ያን እንደ ኢትዮጵያውያን በጋራ የሚያደርጉን ጥቂት ግን በጣም ጠንካራ ምድቦች አሉ። በእነዚህ ጉዳይ ላይ አብረን እየሰራን ለሚያለያዩን ደግሞ ሀሳብ ሀይል ለማሰባሰብ ስንሰራ የሀገራችን ፖለቲካ ይዘምናል፣ ዴሞክራሲያችን የበልጥ ሰው ይሰዳል፣ የዳበረ ይሆናል፣ የሀገራችን ህዝቦችም አኗኗር ይለወጣል፣ ኢኮኖሚያችን ያድጋል የሚል ያደርጋል። ከዛ ውጭ በሁሉም ነገር ላይ መቃወም፣ በሁሉም ነገር ላይ አዋር መስራት፣ በሁሉም ነገር ላይ መለያየት ለሀገራችን ህልውና፣ ለኢኮኖሚያዊ፣ ፖለቲካ፣ ማህበራዊ እድገታችን ጠቃሚ ያልሆነ ዴሞክራሲያችን የማያዳብር መጥፎ ፕራክቲስ ነው። ስለዚህ ይህን ትቶ የአባይ ጉዳይ የሁሉም ኢትዮጵያዊ ጉዳይ ነው። የአባይ ጉዳይ የናሽናል ኢንትረስት ጉዳይ ነው። የአባይ ጉዳይ በፖለቲካ አሳሰብ ምክንያት የማንደግፈው ጉዳይ አይደለም። የሁላችንም የጋራ ነጥብ ነው። ማንም መንግስት ይምጣ በአባይ ጉዳይ ላይ በአባይ ላይ ግድብ ለመገንባት ማሰቡ አይቀሬ ነው። ስለዚህ ግድብ መገንባት ከማሰብ ወጥተን በአፍሪካ አንደኛ በዓለም ሰባተኛ ሆነ ግድብ ስንገነባ ሳፖርት ማድረግ ኢትዮጵያዊነት ጉዳይ ነው። ምናልባት የግብጽ መንግስት ከዚህ ቀደም የሚጠቀምባቸው የነበሩ ስትራቴጂ መካከል አንዱ ኢትዮጵያ ውስጥ ሰላም እንዳይፈጠር፣ መረጋጋት እንዳይፈጠር ማድረግ፣ ይህን ደግሞ የሚያደርገው በተላላኪዎች በኩል እዚህ ጋር የግብጽ መንግስት መሳሪያ ለመሆን የሚፈልግ ሀይል ካለ ራሱ እንደዚህ
በኢትዮጵያ ተጠቃሚ ማድረጋቸው ችሎታ ነው፣ ካፓሲቲ ነው። ስለዚህ ይሄን ባደረጉ ቁጥር የህዝቡን ኤስቲሜሽን እናገኛለን። ስለሆነ ምስጣች ናረማለን የሚል አስተያየት ያለ። ይሄን ለማድረግ ደግሞ አንዱ የሳተ መረጃ መቀበል ነው። ኢትዮጵያ እንዲጠራጠር ከሩቁ በስጋት እንዳያት ማድረግ ነው። ኢትዮጵያ የምትሰራውን ስራ ፍራት የራሰበችውን ያልሰራችውን ስራ ነው ብሎ ፕሮፓጋንዳ ነገር እየሰራችውን ያለውን ስራ በሳተ መልኩ ማቅረብ የፕሮፓጋንዳ ስራው አካል ነበረ። ስለሆነም ይሄን መቀየር ያስፈልጋል። ይህን መጀመሪያ የግብጽ መንግስት ለራሱ የሚቀይረው ጥሩ ነው። ካልሆነ ግን እኛ ከግብጽ ህዝብ ጋር የምንገናኝበት መንገድ ኢትዮጵያን ከግብጽ ጋር እንዲገናኙ በማድረግ በዚህ ጉዳይ ላይ ግብጽ ህዝብ ፍትሐዊና ትክክለኛ አቋም እንዲወስድ ማድረግ መታገር መቻል መኖር መቻል አለብን። ስለዚህ የሳተ መረጃ የማቅረብ ጉዳይ በግሽመቱ በኩል ስልጣን ይመራል ጥያቄ ስለሆነ ግባጭ ነው መለስ ይቻላል። ሌላው ዲያስፖራ ምን አይነት አስተዋጽኦ ያደርግ ጎንደር ከመግዛት ውጭ ሌሎች የረብርብ መስኮች አስተዋጽኦ ሊያደርግ የሚችልባቸው መስኮች አሉ ተብሎ የተነሳ ጥያቄ አለ። ያው ጎንደር መግዛቱ ጥሩ ነው። ብርሃት አለበት። ጎንደር ገዛም ሰው ይበልጥ መግዛት ይችል ጥሩ ነው። ያልገዛም እስካሁን እድሉ እንዳላገኘው ቢገዛ የታሪኩ አካል የህዳቸው አካል ይሆን መልካም መሆኑን ማስታወስ ከጎንደር አንጻርም መደረጉ ጥሩ እንደሆነ ይሰማኛል። ብርሃት ያለበት ነው ሆነው ህዳሴ ግድብ ግንባታ አንጻር አስተዋጽኦ ማድረግ የሚቻል በዛንድ ጊዜ ብቻ አለ። ሌሎች የአስተዋጽኦ መድረኮች አሉ። የመጀመሪያው ፐብሊክ ዲፕሎማሲ የግብጽ ገዥ መደብ በህዳሴው ግድብ በአባይ ጉዳይ ላይ በኢትዮጵያ ላይ ይሳተልን ዘር እንዲኖር ለበርካታ መጣ ለበርካታ አስርት ዓመታት በርካታ በጀት ማሲብ በጀት ኢሚጅ በጀት መድቦ ሰርቷል። ስለሆነም ግብጻውያን የአረብ መንግስታትና ህዝቦች የዓለም አቀፉ ማህበረሰብ እዚህ ላይ በተወሰነ መልኩ የሳተ ድምጻት ያለ። ስለዚህ ይህን ስራ በፍጥነት ለውጥ ማምጣት ከፈለግን ግንዛቤውን ይህን የውድ ምርት በፊት አስወግደን በፈጣን ሁኔታ ሰላም፣ እኩልነትና ፍትሐዊነት የሰፈነበት ቀጠና አረዳድ በዚህ የሚመቻልበት መፍጠር ከፈለግን መንግስትና ህዝብ ተባብሮ መስራት አለበት። በመንግስት አቅም ብቻ የሚቻል ሳይሆን ህዝቡም ያለበት የፐብሊክ ዲፕሎማሲ ኃይል ሆኖ መንቀሳቀስ አለበት። በህዳሴ ግድብ ማስረዳት፣ ስለ አባይ ማስረዳት፣ ስለ ፖሊሲያችን፣ ስለ በጋራ አጠቃላይ ሀሳባችን ማስረዳት መቀስቀስ ያስፈልጋል። ይህን ከም በማድረግ ረገድ ዲያስፖራው ይበልጥ አስተዋጽኦ ማድረግ ይችላል። ያለበት አካባቢ ለክ ቴክኖሎጂ አለው፣ ነውሃው አለው። ይህን ተጠቅሞ ተገብራሉ ግብፃውያን የሀገር ላይ ሊሆን ይችላል። አሁን ግብጽ ውስጥ የማህበራዊ ሚዲያ ኮኔክቲቪቲ በጥሩ ደረጃ ላይ የሚገኘው በፌስቡክ፣ በትዊተር፣ በዩቲዩብ ወዘተ የተለያዩ መረጃዎችን እዛ ላይ አፕሎድ በማድረግ የግብፃውያን ኢትዮጵያን የሚወያዩበት ፎረም በመፍጠር ያሉበት እንዲቀራረቡ እንዲነጋገሩ ኢንተርፌሱን በመፍጠር መድረኩን በመፍጠር ይሄ መረጃ የሳተ መረጃ በመስጠት የሳተ አቋም እንዲይዙ የማድረግ የሚጠራውን ገዥ መደብ ሀሳብ እንዲከሽፍ ማድረግ እንችላለን። በዚህ ረገድ ዲያስፖራው የተለየ ሚና ሊጫወት ይችላል የሚል እምነት አለኝ። በአንድ በኩል ለቴክኖሎጂ የተሻለ አክሰስ ስላለ፣ በሌላ መልኩ ደግሞ በቋንቋ ምንም በውጭ ሀገር ቋንቋ ኮሚኒኬት የማድረግ የተሻለ አቅም ስላለው ማለት ነው። ሁለተኛው የቴክኖሎጂ ትራንስፈር ነው። እንግዲህ ብዙዎቹ እንደሚሉት እድገት ማለት የቴክኖሎጂ አቅም ግንባታ ነው ይባላል። እዚህ ሀገራችን አደገች ማድረግ የምችለው የቴክኖሎጂ አቅም አንስ ነበረ። በየምዕራፉ የሚቀያየር የቴክኖሎጂ አቅም ማለት ነው። በተመሳሳይም የህዳሴው ግድብ ዘመናዊ ቴክኖሎጂዎች የሚጠቀም ስቴት ኦፍ ዘ አርት ያሉ አሁን የዘመኑ ቴክኖሎጂ የሚጠቀም ውስብስብ ቴክኖሎጂዎች የሚጠቀም ትልቅ ነው። ስለዚህ እዚህ ላይ ዲያስፖራው የሚኖርበት አካባቢ በተለይ ምዕራቡ ላይ የሚኖረው ዲያስፖራ የተሻለ በስራው በትምህርቱ በተለያየ አጋጣሚ የተሻለ ቴክኖሎጂ ተጋልጧል። የተሻለ ቴክኖሎጂ ኤክስፖዥር ነውሃው አለው። ይህን ወደ ሀገር ውስጥ በማስገባት ለህዳሴ ግድብ ግንባታ እንዲሁ ለሌላም ነገር እንዲሁ በማድረግ የሀገራችን እድገት ፍጥነትንና ዘላቂነት ቀጣይነትን ጠብቆ እንዲሄድ ማድረግ የተለየ አስተዋጽኦ ይጫወት ይችላል። እነዚህ ናቸው እንግዲህ አስፈሳሪ ወጪዎች መስኮች ከወንድ ተጨማሪ ነው። እሺ እንግዲህ አቶ ዛዲቅ አይ ነው ወደ አንድ ሰዓት አካባቢ እያረግን ነው ኢንተርቪው። የመጨረሻ ሶስት ጥያቄዎች እንቀበላለሁ።
ጻድቅ ፌሮና ማንጁስ የመጨረሻ ጥያቄ ከማንጁስ ይሆናል። እንግዲህ አንዳንድ ጥያቄ በተቻለ ምክንያቱም ብዙ ስራዎችም ስላሉ አቶ ጻድቅንም እንግዲህ በሌላ ጊዜም ተመሳሳይ ፕሮግራም ጠርተን የቀሩትን ጥያቄዎች ስለምናስተናግድ ለዛሬ ግን የመጨረሻ ጻዲቅ ፌሮና ማንጁስ ማይኩን ለጻዲቅ ወንድሜ። ይሰማል? ቤኒ ይሰማኛል? ይሰማል ድምጼ? ኦ ቴንክ ዩ ቤኒ። አቶ ዛዲቁ በጣም አመሰግናለሁ። ልጠይቃቸው ያሰብኩትም ከኔ በፊት የነበሩ ስለጠየቁት መደጋገም ይሆናል፣ ግን ሁለት አጫጭር መልሶችን እፈልጋለሁ ለሁለት ጥያቄዎች። አንደኛው ቅድም ይሄ የወተር ፍሎው ካፓሲቲው የውሃው መጠን ይቀንሳል አይቀንስም የሚባለው እንደው ሊያስረዱኝ የፈለግኩት፣ ምክንያቱም ግድቡ አልቆ ውሃው ሲሞላ የግድ ነው ውሃው ሲሞላ ወደ ግብጽ የሚሄደው ቦይ ወይ ውሃ መቀነሱ አይቀርም እና ኤፌክት የለውም ወይ? እቺን እንዲያስረዱኝ ይፈልጋል። አይ ዶንት ኖ፣ ምናልባት ሲገደብ ውሃው ወደሚገደበው ሲሄድ መቀነሱ አይቀርም፣ ይሄ የታወቀ ነውና፣ ያቺ ጊዜ የዛሬ 3 አመት ይሁን 2 አመት ግብጾች ምን ያህል ይቀበሉታል? እቺን እንዲያስረዱኝ ነው። ሁለተኛው ግን ይሄ በዲያስፖራ የተባለው ነገር ነው። ቅድም አንዱ ወንድሜ ጠይቆታል፣ ግን ትንሽ ሰፋ አድርገው እንዲመልሱልኝ። በተለይ ደግሞ ይሄ 30% ያለፈ ጊዜ ከተነገረ ወዲህ ብዙ ሰዎችን ቀይሯል። ከተማሩት ጀምሮ እስከታች እንደኔ ተራው ሰው የአብዛኛውን የዲያስፖራ ልብ የአባይ 30% መጠናቀቅ አብዛኛውን ጽንፈኛ ሰው ትንሽ እንዲቀየር አድርጓል። ቢሆንም አሁንም ብዙ መሰራት ያለበት እንዳለ ይገባኛል። በተለይ ደግሞ እነዚህ ተቃዋሚ የሚሉት አብዛኛው እንኳን ለወረቀት ለግሪን ካርድ የሚሰለፍ ነው፣ ግን አንዳንድ ሁለት ሶስት አሉ ጥቂቶች ምላሳቸው በጣም ረጃጅም የሆነ ሰውን ጭንቅላት መቀየር የሚችሉና እነሱ የሚያቀርቧቸው አንዳንድ አሉና ወደምን ጠላንም መነጋገር ጥሩ ስለሆነ ነው። ይሄ ግንባታ በሚሰራበት ጊዜ የቲፒኤልኤፍ መሳሪያዎች በጣም ይጠቀማሉ ይባላልና እንደነ ኤፈርት እንደነ ብዙ ድርጅቶች አሉና ግብአቱን የሮ ማቴሪያል መስሪያን የሚሆኑ የሚያቀርቡት የሚያመላልሱት የሚሰሩት ሰዎች የዛ አካባቢ እንደሆኑ የሚጠቀሙት እነዚህ እንደሆኑ አድርገው ጮክ ብሎ ይናገራሉና ምን ያህል ትራንስፓረንሲ ያለው ይሄን ለመጠየቅ ነው። በጣም አመሰግናለሁ። ቴንክ ዩ ደግሞ። እሺ አቶ ዛዲቅ ይቀጥሉ። እሺ እንግዲህ ውሃው ይቀንሳል አይቀንስም የሚለው ከሁለት አንጻር ብናየው ጥሩ ነው። መጀመሪያ በቅድም እንደነገርኳችሁ በጣም ከፍተኛ የሆነ የተፈጥሮ ሀብት ጥበቃ ስራ ይሰራል። ለምሳሌ ባለፉት 2 አመታት በ2004 ነው የ2005 ዳታ ከኔ ጋለ ወደ 28 አርሶ አደሮች 28 ሚሊዮን አርሶ አደሮች የተሳተፉበት ከፍተኛ የሆነ የተፈጥሮ ሀብት ጥበቃ ስራ ሰርቷል። በዚሁም መሰረት ወደ 19 ሚሊዮን ሄክታር የሚሆን አካባቢ በተፈጥሮ ሀብት ጥበቃ ስራ ተሸፍኗል። ከዚህ ውስጥ 409 ሚሊዮን የሚሆኑ ሄክታር በችግኝ ተሸፍኗል። እንዲሁም ወደ 707 ሚሊዮን ችግኞች ተተክሏል። በአጠቃላይ አርሶ አደሩ በነዚህ በሁለቱ አመታት ያደረገው የነጻ ጉልበት አስተዋጽኦ ወደ ገንዘብ ሲቀየር 35.7 ቢሊዮን አካባቢ ነው የሚገመት። ይህ የሚያሳየን ከፍተኛ ሁኔታ ተፈጥሯል ጥበቃ ይሰራ ነው። ያን ስናደርግ ምንድን ነው በአንድ በኩል አንደርግራውንድ ወተር ቴብሉን የከርሰ ምድር ውሃ አቅማችን ያጨምረዋል። ስለሆነ የደረቁ ምንጮች ወንዞች በጣም ሪቫምፕ እያደረጉ ነው፣ እንደገና እየፈሰሱ ነው ያሉት። እነዚህ ደግሞ አዘ እንደ ዘዴ ከፈሰው አባይ ውስጥ ነው የሚገቡ። ስለዚህ ውሃ እየጨመረ ነው። ከዚህ ቀደም ወደ የአባይ የውሃ መጠን ከዚህ ቀደም ከነበረው ይህ በጣም እየጨመረ ነው። በዚህ ይህ ስራ በየአካባቢው ገጠር ቀበሌ ነው ይሰራ ያለ እና ብዙ ውሃ እየደመ ነው። ከዚህ ቀደም እነሱ ያልከፈሉበት እኛ እየሰራ ነው ምትኛ አስፋደር በነሳ ሰሱ ያደረገበት ያለ ለራሱ ህይወት ስል እያደረገ ነው ያለው። ያን በማድረጉ ህይወቱ እየተቀየረ ነው ያለው። የእርሻ ምርታማነት እየጨመረ ነው ያለው። ግን እዛው ሳለው ደግሞ ያለ ውሃ መጠን እየጨመረው ነው ያለው። ስለዚህ ለግድቡ ግንባታ ለግድቡ ውሃ ስንሞላ መጀመሪያ የጨመረ ውሃ ስላለ አይቀንስም። ስለዚህ ይሄ ነው። ሁለተኛ ግድቡ ላይ ውሃ ከሞላ በኋላ ኤቫፖሬሽን ትንሽ ስለሆነ እዛ አስዋን ግድብ ላይ ያለው ኤቫፖሬሽን ውሃ ኮንሰርቭ እናደርጋለን፣ ሴቭ እያደረግን ነው። ሶስተኛው ግድቡን ስንሞላ በጥንቃቄ ነው።
የዝናብ መጠኑን አይተን የወንዙን መጠን አይተን የእነሱን ፍላጎት ግንዛቤ ውስጥ አስገብተን በጣም ሳይንቲፊክ በሆነ መንገድ እነሱ የሚሳተፉበት ጥንቃቄ የተሞላበት አሞነ ዝም ብለን እንዲሁ አሞነ ስለሆነም የውሃ መጠኑ እንትን ይላል። ሌላው ዓለም አቀፍ ፕሪንስፕሉ ራሱ አንዳችም ውሃ ትቀንሳል የሚለው ጉልህ ጉዳት አታድርስ ሰብስቴንሻል ሀርም ያለማድረስ ግዴታ ነው ያለብን ማለት በጣም ውሃውን መቀነስ የለብንም ነው እንጂ ውሃውን ኖርማሊ ከናካቴው ዝም ብሎ ይፈስ የነበረ ውሃ ትንሽ ስትይዘው እንትን ማድረግ ሰብስቴንሻል ሀርም ጉልህ ጉዳት አታደርስ የሚቀንሰው ውሃ መጠን ደግሞ ጉልህ ጉዳት እንደማያደርስ እንደማያስከትል የፓነል ኦፍ ኤክስፐርትስ ሪፖርት ያሳያል። ሚሰራ የሚሳተፉበት ማለት ስለዚህ የውሃ መቀነስ ስጋት አይሆንም። እነሱ ይረዱታል። አሁን ፖለቲክስ ነው ስልጣን ማራዘሚያ ጉዳይ ሊሆን እንጂ ኢትዮጵያ ይህን ለማድረግ እንደማትንቀሳቀስ በተግባርም እየሄደችበት ያለው መንገድ ይሄ እንደማያስከትል አሁንና ግልጽ ነው የሚለው ነገር ነው። ሌላ በግድቡ ግንባታ ሌሎች ትራንስፓረንሲ የለም ብሎ እንትን ይላሉ። የተለያዩ አካሎች ተለየ ጥቅም እያገኘ ነው ብለው ይነገራልና እንዴት ነው እንግዲህ ታላቁ ህዳሴ ግድብ እያንዳንዱ ኢትዮጵያዊ በጣም 200-300 በወር ከሚያገኝ የጽዳት ሰራተኛ ጀምሮ እስከ ትልቁ ባለሀብት እስከ ትውልደ ኢትዮጵያዊ ውጭ ሀገር ሆኖ እየገነባ ያለ አስተዋጽኦ እያደረገ ያለ ግድብ ነው። የሁላችን ግድብ ነው። ኢትዮጵያ ውስጥ የሚሰሩ ግድቦች በሙሉ የሁላችን ናቸው። ይሄ ደግሞ የተለየ የሚያደርገው ገንዘብ ሁሉ አዋጣንበታ፣ ቦንድ ደርሰንበታ፣ የሁላችንም ነው በተለየ መልኩ። ስለሆነም ግዴታውን በጋራ የተጋራን እንዳለ ሆነ ሁሉ ጥቅሙም የጋራ ነው። ለምሳሌ የታላቁ ህዳሴ ግድብ ግንባታ ላይ የሚሳተፉ ሰራተኞች ከሁሉም ክልል የመጡ ናቸው። ሁሉም ክልል በኮታ ተከፋፍሎ ከደቡብ እንትን ይመጣል፣ ከአማራ፣ ከኦሮሚያ፣ ከአፋር፣ ከቤንሻንጉል፣ ከሶማሌ፣ ከትግራይ በኮታ ሁሉም ቦታ ላይ ባለሙያ መጥቶ ሁሉም የኢትዮጵያ ብሔር ብሔረሰቦች ነው እየገነቡ ያሉ ከሁሉም ብሔሮች የመጡ ናቸው። ከዛ ውጭ ተርሚኪ ኮንትራክት ተርሚኪ ነው የሚባለው። ሁሉንም እንትን እቃውን ምናምን ገሱ ሊያቀርብ ስራውን የሚሰራ ሳሌን ይወስዱታል። ከዛ ይሄ ካምፓኒ ጨረታ እያወጣ ሳብ ኮንትራክት ያደርጋል። ለምሳሌ ሲሚንቶ ሙገር እያቀረበ ነው፣ ደርባን እያቀረበ ነው፣ መሰቡ እያቀረበ ነው። በአጠቃላይ እነዚህ ናቸው አሁን ኦፕሬሽን ውስጥ ያሉት ሶስት የትልቅ አቅም ያላቸው የሲሚንቶ ፋብሪካዎች። እነዚህም እያቀረቡ ነው ያሉ በሁሉም መስክ እንደዛ ነው። እና ሌላው ትልቅ አስተዋጽኦ እያደረገ ያለው የብረታ ብረት እና እንጂነሪንግ ኮርፖሬሽን ነው፣ የመንግስት ኮርፖሬሽን ነው። ስለዚህ ግልጽነት ያለው ጥቅም ሲኖር ለሁሉም ኢትዮጵያ እንትኖች በተቻለ መጠን ለማካፈል የሚጣርበት ትልቅ ግድብ ነው። ማንም የተለየ ጥቅም የለውም በዚህ ግድብ ላይ። ይሄ ሳተ አቋም ነው። በተግባርም ይሄን አያሳዩም የሚል እንትን ያለ። እሺ እንግዲህ ፌሮ ጥያቄ Thank you, Benny. Thank you, to Tzadik Abraha. Let's thank you for your attention. I'm going to talk to you about Abzani Chutiyaki, which is the first time I've been here. I'm going to talk to you about the first time I've been here. I'm going to talk to you about the first time I've been here. የውሃ መጠኑን የከርሰ ምድር ውሃ መጠን ከመጨመሩም በላይ አይ ቲንክ የአፈር ጥበቃውንም በተለይ የግድቡንም ህይወት ለማራዘም ትልቅ እገዛ ይኖረዋል። በዚህ አጋጣሚ ግን ይሄ የግድቡ የሚሞላበት ታይም ይሄ ሪፊሊንግ ታይም የምንለው ታይም ላይ ከአራት እስከ ሰባት አመት ይላል በመጀመሪያው ሪቫይዝ በተደረገው ዲዛይን ላይ እና በዚህ ጊዜ ምናልባት ከ17 እስከ 23% የሚሆን ፍሰቱን ሊቀንሰው ይችላል የሚለው ሳይንቲፊክሊ ግብጾችም ያምኑበታል። አዲስ ነገር አይደለም። ከዚህ ጋር ተያይዘው የሚያነሱት ነገር ምንድነው? አሁን ግብጾች በተለይ ኢንተርናሽናላይዝ ለማድረግ ይሄንን ነገር ወደ ዓለም አቀፍ መድረኩ እየወሰዱት ነው ነገር ይውና ሪቫይዝ መደረግ አለበት። ዲዛይኑ አሁን ገና 40-50% ኮምፕሊት ከመደረጉ በፊት ሪቫይዝ መደረግ አለበት። በተለይ ይሄ የፔንስቶክ እንትኑ ኤፊሽንሲው በጣም ትንሽ ነው እና በትንሽ ብዙ ማምረት ሲችሉ
የሚል ቴክኒካል ያልሆነ ግን ምንም አይነት እንትን የሌለው ጭብጥ የሌለው ነገር ያነሳሉ። ይሄ ነገር ኢትዮጵያ በምንድን ነው የምታየው? Is there any possibility? ግድብ ሪዲዛይን ተደርጎ ዲዛይኑ ሪቫይዝ የሚደረግበት ኦፖርቹኒቲ አለው? በእናንተ በኩል ለዚህ ክፍት ናችሁ ወይ? ማለት እንደው እነሱ የሚገፉበት ኤሪያ ይሄ ስለሆነ ማለት ነው። በመጨረሻ ግን እኔ ያው መጨረሻም ብለዋል፣ እኛ ሁሉም ኢትዮጵያውያን ለዚህ ግድብ ያለን አስተያየት ይሄ ኢትዮጵያዊ ግድብ ነው። የኢፒአርኤፍ ግድብ አይደለም፣ የማንም ግድብ አይደለም። የኢትዮጵያ ሕዝብ ግድብ ነው። የኢትዮጵያ ሕዝብ በራሱ ጉልበት እየሰራ ያለው ግድብ ስለሆነ ሁሌም ከጎኑ እንቆማለን። ያው በዚህ ጉዳይ ለተሳተፋችሁ ሰዎች ደግሞ ከልብ እናመሰግናችኋለን፣ እናበረታታለን። አመሰግናለሁ። እንግዲህ የዚህ ግድብ ዲዛይን በፍጹም አይከለስም፣ አይቀየርም። አንድ ግድብ አንድ ሀሳብ ይከለስ ሲባል የሚያመጣው ጉዳት አለ ወይ ጥቅሙን ለመጨመር ሲባል ነው አለ። እኛ በዓለም አቀፍ ሕግ መሰረት በዓለም አቀፍ ፕራክቲስ መሰረት ግዴታችን ሁሉ ጉዳት ያለማድረስ ግዴታ ነው። ሰብስቴንሻል ሀርም ያለማድረስ ግዴታ ነው። ይሄ ግድብ ሁሉ ጉዳት እንደማያደርስ የዓለም አቀፍ ፓነል ኦፍ ኤክስፐርት ግብጽ ራሳቸው ሲሳተፉበት በሙሉ ድምጽ ተስማምቷል። ስለሆነም በዚህ ሁኔታ የዓለም አቀፍ ግዴታችን እስካስከበርን ድረስ ግድብ የሚከለስበት ምክንያት የለም። ይሄ ግድብ በግብጽ ላይ አንዳችን ጉዳት እንደማያደርስ ኢትዮጵያ መንግስት ተጋግሞ ለበርካታ ጊዜ በትልቅ ባለሙያዎች በስመጥር ባለሙያዎች እንዲጠና አድርጎ ራሱም የፖለቲካ ውሳኔ ወስነው የግንባታ የጀመረው ግድብ ነው። በዚህ ላይ ድርድሮቹም ይበልጥ ለመቀራረብ ለመናገር ሲባል ነው እንጂ የግድቡን ዲዛይን ለመቀየር አይደለም። እነሱም ግድብ ሰጥተዋል፣ እኛም የውሃ ሀብታችን የመጠቀም መብት አለን። የውሃ ሀብታችንን ስንጠቀም ግን በሌላ ላይ ጉዳት ሳናደርስ ነው። ታላቅ ጉዳት ሲግድብ በሌላ ላይ ጉዳት አያደርስም። ስለሆነም ሳብስቴንሻል አርማ አያደርስም፣ ሁሌ ጉዳት አያደርስም። እንቀጥልበታለን የሚል ነው። የሚሞላበት ጊዜ ፕራክቲካሊ እንትን ሊሆን ይችላል። ልጅ ውሃ ሲኖር ለምን ትሞላለህ? ውሃ ያንስ ደግሞ ይበልጥ ውሃ ትልክላቸዋል። ስለዚህ እሱ እቅዱ ላይ ያለው ነገር እንዳለ ሆኖ ግን ፕራክቲካሊ ከየሁኔታው ነገር ላይ ኢምፕሮቫይዝ የሚደረግ በየሁኔታው የሚስተካከል የሚረዝም የሚያጠር ነገር ነው የሚሆነው ብሎ ብንወስደው ጥሩ ነው። ስለዚህ የግድቡ ዲዛይንም ሆነ የግድቡ የማመንጨት አቅም፣ ግድቡ የሚይዘው ውሃ፣ የግድቡ አጠቃላይ ዲዛይን፣ የግድቡ ቁመት፣ የግድቡ ርዝመት በፍጹም አይቀየርም። ይሄ ብሔራዊ ኩራታችን ነው። ለዚህ የምናቀርብ ታላቁ ህዳሴ ግድብ ስንገነባ በግዙፍ ግድብ ስለምንወዱ ብቻ አይደለም። ሪል የሆነ ጥያቄ ስላለ፣ ሪል የሆነ የሀይል ጥያቄ ስላለ ይሄ ለመመለስ ይህን ግድብ መገንባት አለብን። ሪል የሆነ የውሃ መጠቀም ፍላጎት ስላለ መመለስ መሟላት ያለበት ፍላጎት ስላለ ፍላጎት መሟላት ካለበት እቅዳችን እድገታችን መጨመር ካለበት ሳይቆም መሄድ ካለበት ሀይል ያስፈልገዋል። ሀይል የምናመጭበት ይሄ መንገድ ነው። ስለሆነም በህዳሴያችን በድገታችን በብሔራዊ ጥቅማችን ጋር እንደራደርም እንደዚህ አይነት ካፕቸር ያለ ህዝቦች አይደለንም። በዚህ ዘሪዝ ነው ወይ ይሄ ግድብ ሪቫይዝ የሚደረግበት መንገድ ብሎ መናገር ይቻላል። እሺ፣ ማንጁስ የመጨረሻውን ጥያቄ። ኦኬ፣ በጣም እግዚአብሔር ይስጥልኝ በይኒ። ሰላም ሁላችሁም ወንድሞቼ፣ እንግዳው አቶ ጻዲቅ እንኳን ደህና መጡ። ይሄንን ሊያብራሩልን ስለመጡ በጣም እናመሰግናለን። እኔ የኔ ጥያቄ ምናልባት አሁን ነው የገባሁትና ተጠይቆም ሊሆን ይችላል፣ ግን መጨረሻ ላይ መልእክትም ሊያስተላልፉት የሚፈለግ ነገር ስላለ በዛው ላይ እንትን ላድርግና አንዳንድ በዲያስፖራ የሚገኙ ተቃዋሚ ነን የሚሉ ሰዎች ወይም ደግሞ ፓርቲዎች ወያኔ ወይም ደግሞ ኢህአደግ አባይ የሚገነባው ያለው አፍሪካ ውስጥ አለ የተባለ ጦር ያለው ግብጽ ነው፣ ስለዚህ ኢትዮጵያን ለማስወረር ነው ይህ ሁሉ ነገር የሚያደርጉት ያሉ እንጂ ለመጨረስ አይደለም እያሉ ያወራሉ። እና በእኔ ኢትዮጵያ ለመብቷ የኢትዮጵያ ሕዝብ እንደሚታገል አውቃለሁ፣ ግን ለነዚህ ሰዎች ለነዚህ ውጭ ያሉ ተቃዋሚ ነን የሚሉ ምን አይነት መልእክት ያስተላልፋሉ? እና ምን ያህልስ
ይሄን ያህል ዝግጅት አለን ወይም እንደዚህ አለን ሊሉኝ አይደለም። ግን በፈለገው ቢመጣ የመከላከል አቅሟ ኢትዮጵያ አላት ወይ? የፈለገው ጦርነት ቢያደርግ በጦርነት እንትን ካለ ግብጽ ኢትዮጵያ በፈለገው አቅም አለን ወይ? እስከመቼ ነው እየፈራን የምንኖረው? ፈርተን ዝም ብለን አንቀመጥም ባሉት ፕራይም ሚኒስተር መለስ አሁን እየተሰራ ነው ያለው። ስለዚህ ምን ያህል ተዘጋጅታችኋል? በፈለገው ቢሆን ዝግጅት አለው ተዘጋጅታችኋል ወይ ለማለት ነው። በጣም እግዜር ይስጥልኝ። እንግዲህ ቅድም ሄጄበታለሁ፣ ግን መድገም ይቻላል ካስፈለገ። እኔ የሚመስለኝ መጀመሪያ ይህ ጉዳይ የጦርነት ስጋት አለው የለም ነው፣ የመከላከል አቅም ሁለተኛ ጉዳይ ነው። የጦር አንድ ሀገር ወደ ጦርነት የሚገባው የተናሪል የሚጎዳው ነገር ሲኖር፣ ያጣው ጥቅም ሲኖር ነው። ታላቁ ህዳሴ ግድብ ግንባታ በእነሱ የውሃ የምን ጥቅም ላይ ምንም ጉዳት እንደማያደርስ ጉልህ ጉዳት እንደማያደርስ ራሳቸው ባለሙያዎች ሳተፉበት የራሳቸው ባለሙያዎቹን ጭምር ጥቅማቸው ያስከብራሉ ብሎ ተማምን የላኳቸው ባለሙያዎችም ብር የተሳተፉበት ሪፖርት ኤክስፐርቶች ቡድን ያወጣው ሪፖርት ያመለክት። ስለዚህ ሞኞች አይደሉም። ወደ ጦርነት ገብተው የሰው የህይወት መስዋዕትነት የሚከፍሉት የኢኮኖሚ መስዋዕትነት የሚከፍሉት ሪሊ የተጠቀመ አግሬቭ የሆነ ጥቅም የለም እዚህ ላይ። ሌላ ሁሉ ፖለቲካ ነው። ስለዚህ ጦርነት ፕሮስፔክት የለም። ሆኖም እኛ ከግብጽ ጋር እንትን ስላለ አተካራ ስላለ አለ የመከላከያ ኃይላችን የምንገነባው ለማንም ይሁን ለማንም የማይበገር የሀገራችን ጥቅም የሚያስከብር ሀገራችን ከውጭ ጥቃት የሚከላከል ጠንካራ መከላከያ ሰራዊት መገንባት የህልውና ጉዳይ ነው። መንግስት ይህን ተረድቶ በርካታ ጥረት አድርጎ ትልቅ እና ትንሽ በመጠኑ ግን በውጤታማነቱ በጣም ሰፊ የሆነ መከላከያ ኃይል ገንብቷል። ይህ መከላከያ ኃይል ከኛ በላይ ከኛ አልፎ የሌላውም አፍሪካ የተረፈ ስመጥር የሆነ መከላከያ ኃይል ነው። ባለፉት 15 ዓመታት 27-28 ፒስኪፒንግ ሚሽን ተሳትፎ ደግሞ የሆነ መከላከያ ኃይል ነው። ስለዚህ ሆኖም የራሳ የመከላከል አቅም ለመገንባት ዋና የኢኮኖሚ እድገት ነው። ብዙ ባለሙያዎች እንደሚስማሙት 1% የኢኮኖሚ እድገት ሁለት የመከላከያ ኃይል በራሳ የመከላከል አቅምን በ2% ይጨምራል ይባላል። በ10% ኢኮኖሚ ሲሰል በ20% ራስ የመከላከል አቅማችን አድጋ ማለት ነው። ስለዚህ አሁንም በቤስት ወይ ራሳችን ለመከላከል ራሳችን አስተማማኝ መከላከያ ኃይል እንዲኖሩ እድገት ነው የኢኮኖሚ እድገት። ድሀ ከሆንክ ራስን የመከላከል አቅም በዛ ልክ ውሳኝ ነው። ስለዚህ እድገታችን መፈጠን ያን ስናደርግ ደግሞ አብሮ እያደገ ለዛም ይመጠን ስጋቱን ይጨምራል። ስጋቱን የሚመክት ጠንካራ የመከላከያ ኃይል ገነባለ። ከዛ ውጭ ለምንም ስጋት የማይበገር ጠንካራ አስተማማኝ መከላከያ ኃይል ለመናገሮች ነው። ወደዛም ከተገባ እንግዲህ ከዚህ በፊት ብዙ ጊዜ ኦኬ ቤኒ ወጥተዋል እና ወንድሞች ሶሪ ይቅርታ፣ አንድ ዲስኮኔክት ሆኜ ነበር። አንዳንድ እስቲ የሚሰማችሁ ከሆነ እና ወደ ሪዝም ነገር ከተገባ ከዚህ ቀደም የሽንፈታቸውን መርዶ የሚያረዳ ሰውም እስኪጠፋ ድረስ ነው የተሸነፉት እና ወደዛ የሚያስገባ ነገር የለም። በአንድ በኩል ጥቅማቸው ስላልተነካ ወደ ጦርነቱ እንዲገቡ የሚያስገድ ሁኔታ ስለሌለ እኛ ኃላፊነት በተሞላበት መንገድ በጥበብ ስለያዝ ነው። በሌላ መልኩ ደግሞ ካጋጠመ ራሳችን የመከላከል አቅማችን በጥሩ ሁኔታ ላይ ነው የሚገኘው። ችግር እዛ ስጋት አይግባል። ለዚህም ደግሞ የቀድሞ ታሪካችን ማስታወሻ ይሆን ለማለት ፈልጌ ነው። አንድ ጥያቄ፣ አጭር እና ኢምፖርታንት የሆነ ጥያቄ አለኝ እያለ ነው ኮተቤ። እሺ እንዳው አቶ ዛዲቅ አንድ ጥያቄ ኮተቤ ያዘው። ጊዜ ውስጥልኝ ጥያቄን ለመቀበል እሺ ስላሉ አጭር ጥያቄ ነው ያለኝ። በቅርቡ አይ ቲንክ ለንደን ውስጥ ይመስለኛል የኢራን
ፕላስ አንድ የቴሌቪዥን ፕሮግራም አዘጋጅቶ የአባይን ግድብ በሚመለከት ማለት ነው ያቀረባቸው የነበረ ኮማንደር አሰፋን እና የግብጽ እዛ የኮሚኒቲ እንትን አላለም የኮሚኒቲ አባል የነበረ ሰው ነው። ይህን የሆነበት ምክንያት እናንተ ለመሳተፍ ፈቃደኛ ስላልሆናችሁ ነው ወይስ እዛ ያለው ኤምባሲ ጉዳዩን ስላልተከታተለ ነው ወይስ? ምክንያቱም ኮማንደር አሰፋ በሚጠየቅበት ጊዜ በጣም ነው ያፈርኩት። የአንተ ፕራይም ሚኒስትር ሲለው እሳቸው ምን አሉ? ሂዝ ናት ማይ ፕራይም ሚኒስትር አሉ። እና ወዲያውኑ በቃ ሁኔታ ተለዋወጠ ማለት ዌር ናት ሪፕሬዘንትድ እዛ ማለት ነው። እና ይሄ የሆነበት ምክንያት ምንድን ነው? ለምንድን ነው የኤምባሲ ሰራተኞች እንደዚህ አይነቱን ነገር የማይከታተሉት ለምንድን ነው? እግዜር ስትልኝ እድሉት ስለተሰጠኝ ማይክ ፍሪ ያው እንግዲህ ስለ አባይ ጉዳይ ብዙ ናቸው መናገር ይችላሉ። ሞኖፖሊን ክሌም አናደርግም። ሆኖም የቱን ቦታ ያሉ አካባቢ ካለ ኮንስላ ጋር ኤምባሲ ጋር በመተባበርም ከኛም ጋር ቀጥታ በመገናኘት እንደዚህ አይነት ፕሮግራም አዘጋጀት ይቻላል እና ታድመን ያለንን እናካፍላለን። በራችን ክፍት ነው ማለት ፈልጋለሁ። አሁን ምንድን ነው የመጨረሻው ጥያቄን በተመለከተ አንድም ሎቢ ላይ የነበረው ጥያቄ ለምንድን ነው በእናንተ በኩል ሬጉላር የሆነ ምንድን ነው ኢንፎርሜሽን ሪሊዝ አናገኝም ነው በዚህ በዳያስፖራው ያ እንትን ካለ ይሄ አሁን ያለውን የዳያስፖራውን በእርግጥ ይሄ አንድ ኢንተርቪው ነው የነበራቸው ኮማንደር አሰፋ ሜቢ ሳቸው አፕሮች አድርጎ ሊሆን ይችላል። ግን ኢንስቴድ ኦፍ ዱን ዳት ለምንድን ነው ኢትዮጵያ ውስጥ በቀጥታ ያለው? ይሄ እናንተ ናችሁ እንግዲህ በአሁኑ ሰዓት እርሱ የሚመሩት ኦፊስ ነው እንግዲህ ያለው ይሄንን ስራ እና በየጊዜው ለምንድን ነው መግለጫ ማትሰጡት ነው? አይ ቲንክ እዛ ጋር የተያያዘ እሱ እንግዲህ የሁላችንም ድክመት አለ። በእኛ በኩልም ትንሽ ደከመ ብለን ነበር። አሁን እናጠናክራለን። ሁላችሁም ይሄ መረጃ የማግኘት መብት አላችሁ። እኛም የማድረስ ግዴታ አለብን። ይበልጥ ተነጋግረን በምን መልኩ ብናደርሰው የተሻለ ይሆናል የሚለው ከእናንተም ጋር ከሌሎች አካላት ጋር ተማክረን ሬጉለር የሆነ መረጃ አፕዴት የምትሆንበት አፕዴት መረጃ የሚደርስላችሁ መንገድ በቅርቡ እናመቻቻለን። እንዳው እስቲ የመጨረሻው እኛ እናንተ ላይ ያለውን ድክመት ብቻ ሳይሆን ማንሳት የምንፈልገው በዳያስፖራው ያለው ኢትዮጵያዊስ ማድረግ ያለበት ነገር እየሰራ ስራ የኛ ራሳችን ዲዩቲያችን እየሰራን ነው ወይና በእናንተ በኩል ስታዩን ምን አይነት ስራ እየሰራን ነው? ስራ እየሰራን ነው ወይ ስራ መስራት ያለብንን ስራ በትክክል እየሰራን አይደለም ያለነው የሚለውን ላይ ትንሽ የርሶን አስተያየት። ሌላው ደግሞ ከዚህ ጋር አብሮ ምንድን ነው አቶ ዛዲግ መጠየቅ መፈልገው እንዴት ነው ቼንጅ ኦፍ ሃርት አለ ወይ በዚህ በኢንተርናሽናል ኮሚኒቲው አሜሪካን ዩኤንን በተመለከተ የነሱስ የነበረው ያሁኑ ያለው ግንዛቤያቸውና ከ10 አመት በፊት? ምክንያቱም ይሄ ትልቅ የሆነ ፕሮጀክት ነው ኢትዮጵያ ውስጥ የጀመራችሁት በእናንተ እግዚአብሔር ይርዳችሁ እግዚአብሔር ከእናንተ ጋር ይሁን። ከዚህ በፊት ያልተሞከረ ፕሮጀክት ነው እንግዲህ ይሄ ትልቅ ፕሮጀክት አገሪቷን ካለችበት ድህነት ለማውጣት እያደረጋችሁት ያለ እንቅስቃሴ ነውና የነሱስ ቢሆን ይሄ የኢንተርናሽናል ኮሚኒቲ ቲስ ቢሆን ከ20 አመት ከ30 አመት ከ10 አመት በፊት የነበረ አቋማቸው እና አሁን እንዴት ያዩታል? እቺን ሁለት ላስቸግርና ከዛ ሌላ ጊዜ በተመሳሳይ ፕሮግራም እንገናኛለን። ፋይናንሻሊ ሲሆን ሳፖርት ያደርጉ ነው ወይ? እንግዲህ ዲያስፖራው እንደ ደላው ይበሽ ተከፍሎ ሁሉ ከፍተኛ አስተዋጽኦ ያደረገ እንግዲህ በጂኦግራፊካሊ ምንም ርቆ የሚገኝ ነው የሚኖርበት አካባቢ ከፍተኛ ሆነ ለትልቅ አቴንሽን ዲማንድ የሆነ አካባቢ ነው የኖሩት። ሆኖም ሀገራችን የምትወዱ ለሀገራችን ማትቀና የሆናችሁ የአቅማችሁን አስተዋጽኦ ማድረግ የምትፈልጉ የቤተሰባችን ክፍል እንደሆናችሁ በተለያየ አጋጣሚ አሳይታችኋል። በዚህ በህዳሴው ግድብ ግንባታ ደግሞ በተለየ መልኩ ታይቷል። ስለዚህ በኩሉን አስተዋጽኦ እያደረገ ነው የሚለውን
ሊሰመርበት ይገባል። ሆኖም ይሄ አስተዋጽኦ ማድረግ አለበት፣ መስፋት አለበት፣ ይበልጥ ትውውር ያለው ነገር መሻገር አለበት። ይህን ለማድረግ ደግሞ አብረን እንፈልጋለን፣ የጋራ ግዴታችን ነው፣ አብረን እንሰራለን የሚለውን ነገር ነው ለመናገር የምፈልገው። ከዛ ውጭ እንግዲህ የዓለም አቀፍ ማህበረሰብ ብቻ እንዲፈተል ይረዳሉ። እንግዲህ ለውጥ የሚመጣው አጀንዳው ነው። እኛ የኛ አጀንዳ ፍትሐዊ አጀንዳ ነው፣ የጋራ ጠቃሚነት አጀንዳ ነው። ማንም በመስማት ፈቃደኛ የሆነ ኃይል ሰምቶት የሚደግፈው የሚቀበለው አሳሰብ ነው። ስለሆነም ብዙ ለውጥ እየመጣ ነው። መጀመሪያ ላይ የነበረው መደናገር ዛሬ ኦልሞስት ወግደዋል። እንዲያውም የኛን ሀሳብ ወደ ማስተጋባት እየገቡ ነው ብሎ መናገር ይቻላል። ያ ሊሆን የቻለው ደግሞ አጀንዳችን የጋራ ጠቃሚነት ነው። የምንሰራው ስራ ሁሉ በእነሱ ጥቅም ላይ የሚያደርሰው አንዳችን ጉዳት የለም። ስለሆነም አሸናፊ አሁንም ያሸነፈ ነው፣ ይበልጥ እያሸነፈ የሚመጣው አጀንዳችን የኛ ነው እና በርካታ በጎ ምላሾችን እያገኘ ነው ብሎ መናገር ይቻላል። ፋይናንሻል እና የኢንተርናሽናል ኮሚኒቲውን በተመለከተ ያው የነበረው አቋማቸው ነው ያለው ማለት ነው። አሁን ለውጥ አለ፣ ፖዚቲቭ ለውጥ አለ። ፖዚቲቭ ለውጥ ፌር፣ በጣም ፖዚቲቭ። በቂ መልስ ነው፣ በቂ መልስ ነው። እሺ፣ መጨረሻ ላይ የሚያስተላልፉት መልእክት ካለ አቶ ዘ? ያው እኔ አጭር ነገር ነው የምናገረው። ያው እንደጀመር ነው እንጨርሰው። ግድቡ ተጀመረ እንጂ አላለቀ። ተባብረን ዳር እናደርሰው። ስለዚህ ሲመረቅ አብረን የታሪኩ አካል እንሆን የሚል መልዕክት ማስተላለፍ ይፈልጋል። እሺ፣ እግዜር ይስጥልን። እንግዲህ እግዚአብሔር ከእናንተ ጋር ይሁን። ይህ ቀላል ፕሮጀክት አይደለም። እንግዲህ ያለው ፕሮጀክት ትልቅና አንጋፋ የሆነ ፕሮጀክት ነው። እንዳሉት እንግዲህ የጀመርነውን አብረን ተባብረን እንጨርሰዋለን ነው። ወደ ዲስከሽኑ ቀጥሉ ወገኖቼ።